እንዴት አደረች? ስድስተኛውን ሀገራዊ ምርጫ እየተሳካ ለማድረግ እስካሁን ከነበሩን ምርጫዎች የተሻለ ዴሞክራሲያዊ ዲሞክራሲያዊ በሂደቱ በይደቱ ፍጻሜውም ያማረ እንዲሆን ሰላም የተላበሰ ዲሞክራሲያዊ ሂደትን የሚከተል ሌጂትሜት ምርጫ እንዲሆን ከፍተኛ ጥረቶች ሲደረጉ ቆይተዋል ምርጫውን ከጀመርን በኋላ በነበሩ ሂደቶች ላይ ባለፈው ሳምንት ከምርጫ ቦርድ ሰብሳቢ ጋር የክልል ርዕሰ አምስታድሮች ስብሰባ አድርገን ነበር በዚያ ስብሰባ በየክልሉ ሊደረጉ የሚገባቸው ነገሮች በተናጠል ና በቅንግት እንሰራቸው የሚገቡ ስራዎችን ባይመለከት በዝርዝር ካየን በኋላ ያስቀመጥነ አቅጣጫ እያንዳንዱ ክልል ምርጫ ቦርድን በመደገፍ አጠቃላይ ሂደቱ ስኬታማ እንዲሆን መጫወት የሚገባው ሚና ላይ በተነጋገር ነው መሰረት እያንዳንዱ ክልል ባለፈው ሳምንት የተሰጠውን አሳይመንት እንዴት ፈጸመው ሪፖርት ካቀረበ በኋላ በሪፖርቱ ላይ ውይይት አድርገን ተጨማሪ ሊሰሩ የሚገባቸው ተጨማሪ ጥረት የሚጠይቁ ጉዳዮች ካሉ መጨረሻ ላይ በጋራ የምናስቀምጥ ይሆናል እሱንም እስከሚቀጥለው ሳምንት በምፈጸም የሚቀጥለው ሳምንትን ተጨማሪ ሪፖርት ይኖራል ማለት ነው በተነጋገር ነው መሰረት ምርጫው እስኪጠናቀቅ የክልል ርዕሰ አምስታደሮች በየሳምንቱ የምርጫውን ሂደት በሚመለከት እንገመግማለን የተቋቋመው የናሽናል ሴኪሪቲ በሚመለከት ደግሞ እንዲሁ በየሳምንቱ እንገመግማለን በዚህ ሂደት እስካሁን ከነበሩ ምርጫዎች የተሻለ ምርጫ እናደርጋለን የሚል እምነት ነው ይዘን ይሰራ ያለ ነው በዚሁ መሰረት እያንዳንዱ ክልል ባለፈው ሳምንት ከተሰጠው አቅጣጫ አንጻር የሰራውን ስራ ሪፖርት ያቀርብልንና በዚያ ሪፖርት ተንትርሰን ውይይት እናካሂዳለን። አመሰግናለው ክቡር ጠቅላይ ሚኒስትር ባለፈው ሳምንት የምርጫ አፈጻጸም አጠቃላይ ያለበትን ደረጃ በጋራ ገምግመን በተቀመጠው አቅጣጫ መሰረት እንደ ሲዳማ ክልል 31 የምርጫ ጣቢያዎች ምርጫ ውስጥ ያልገቡ ነበሩ እነዛን ሁላ ገምግመን ሁሉንም ያሉባቸውን ችግርም በመወያየት በመፍታት የሚያስፈልገውን ድጋፍ ሁሉ በተሟላ ደረጃ በማድረግ ሁሉም በአሁኑ ጊዜ መዝገባ ውስጥ እንገቡ አድርገናል በተለየ መልኩ ቀደም ብሎ ከወረደው እቅድ አንጻር በዩኒቨርሲቲዎች የሚካሄድ ጣቢያ አለ ተብሎ በምርጫ በወርድ በኩል ታቅደዋል እሱ በተለየ መልኩ ምዝገባ የሚካሄድበት መሆኑን በማወቅ ከዩኒቨርሲቲዎችም ጋር የሚያስፈልገውን የጸጥታ ድጋፍ የማድረግ ስራዎችን እየሰራ ነው ያለ ነው ዛሬ እንደሚጀመር ይጠበቃል ሁሉም ጣቢያዎች እንደ ሲዳማ ክልል ስራ ጀምረዋል የምዝገባ ሁኔታን በሚመለከት እኛ ጋር አጠቃላይ ሁለት ሺ ሁለት መቶ ጣቢያዎች አሉ በእነዚህ ጣቢያዎች ላይ እስካሁን ከቅዱ 8ና ፐርሰንት ተመዝግቧል ቀደም ብሎ የጨረሱ መዋቅሮችም አሉ መቶ ስልሳ አምስት ቀበሌዎች ላይ ተጠናቋል አራት ወረዳዎች ላይ ተጠናቋል ቀሪውን በቀረው ጊዜ በአጭር ጊዜ ለመጨረስ በደንብ እያድን ያለ ነው የህዝቡ የመሳተፍ ስሜት በምናይበት ጊዜ ይሄ ምርጫ በተለየ መልኩ ነው ህዝቡ የሚያየው የሽግግር ጊዜም በሰላማዊ መንገድ የሚያሸጋግር ዲሞክራሲን እውን የሚያደርግ ነጻ ፍትሐዊና ሰላማዊ ሆኖ እንደሚጠናቀቅ ህዝቡ በማመን በነቅስ ወጥቶ እየተመዘገበ ያለበት ሁኔታ በመኖሩ ነው ቅድም የተገለጸው አሀዝ ልመጣ የቻለው የጸጥታ ችግር እንዳይፈጠር ህዝቡ ራሱ የጸጥታ አጋዥ ሆኖ እየሰራ ነው ያለው ከምርጫም በኋላ በምርጫ አይለትም ከምዝገባ አልፈን በሰላማዊ መንገድ እንደምናጠናቅቅ በዚህ ሁኔታ ያሳያል በተረፈ ከምርጫ አስፈጻሚዎች ጋር በቅንጅት ለመስራት እየሞከርን ያለ ነው ምርጫ ክልል ደረጃ የሚያስፈልገውን ሎጂስቲክ መኪና ሰጥተናቸዋል በምርጫ ክልል የሚያስተባብር ማለት አጠቃላይ በክልሉ የሚያስተባብር ምርጫ ክልል ደረጃ ሞተር ሳይክሎችን አቀርበንላቸው እስከ ቀበለ የሄዱ የሚደግፉበት ሁኔታ ፈጥረናል። ማደሪያ ችግር ከሌላ በቦታ የመጡ በመሆናቸው አጋጥሟቸዋል ማደሪያ አቅርበናል አልፎ አልፎ የሚቸግራቸውንም ጉዳይ እየፈታን ነው የምንገኘው የመረጃ ፍሰት ላይ ምርጫ አስፈጻሚዎች ወዳ ላይ የሚቀሩበት ሁኔታ ነው ያለው መረጃ ለማግኘት ጥረት እናደርጋለን ከቀበሌ አስፈጻሚዎች ጋር ጥሩ ግንኙነት አድርገን መረጃውን እያገኘን ያለ ነው የተመዘገበ ሰው የሚጠበቅ ሰው በመካከሉ ያለ ልዩነት ልዩነቱን ለመሙላት የሚያስችል መረጃ ካገኘን በኋላ ህዝቡን አንቀሳቅሰን ያንን ግብ እየሸፈንን ያለ ነው እዚህ ላይ የሚያጋጥማቸው አንዳንድ ለምሳሌ በምርጫ አስፈጻሚዎች በኩል መረጃ ቶሎ ያለመምጣት ነገር አጋጥመናል በክልል ደረጃ ለማጠቃለል ና መረጃውን ለመናበብና ና ታማነት ያለው ወጥ አይነት መረጃ ለማግኘት ስንሰራ በእነሱ በኩል መረጃ የማግኘት ችግር እንዳጋጠማቸው የስልክና የሞባይል ካርድ ወዘተም ችግር እንዳለባቸው ታብሌት ና የኔትወርክ መቆራረጥን በመኖሩ ፈጥኖ የማግኘት ችግር አጋጥሟቸው ነበረ የስልክ አገልግሎት ላቸዋል። በተቻለ መጠን መረጃው ፈጣን ፍሰት ያለው በነሱም በእኛም በኩል እውነተኛ የሆነ መረጃ እየተገኘ በሱ ላይ ተመስርተን ቀጣይ ስራዎችን ለመስራት የሚያግዝ አካሄድ እየድን ያለ ነው ከጸጥታም አንጻር ከዚህ በፊት አንድ ለምርጫ አስፈጻሚዎች የሚሰጣበል በል እንደዚሁ እንድንፈታ አቅጣጫ ተቀምጠው ነበረ በሱም ጉዳይ ላይ ዝርዝራቸው በምርጫ ክልሉ አስተባበሪዎች ተረጋግጠው እንዲመጣልን ጠይቀናል ያንን እነሱ ማድረግ ስላልቻሉ አልፈጸምንም ከዛ ውጪ የጸጥታ ጉዳይ በሚመለከት ጸጥታ ችግር እንዳይኖር አድርገን እየሰራን ያለ ነው ምርጫ ጣቢያዎችን ምርጫ አስፈጻሚዎችን ደህነቱ እንዲጠበቅ ባለው በጸጥታ በፖሊስ እያስጠበቅን ያለ ነው በአጠቃላይ ሂደቱ በጣም በጥሩ ሁኔታ በህዝቡ ተባባሪነት የሚጠበቅ ውጤት እየመጣን ያለው ቀሪውን ስራ በአጠረ ጊዜ እናጠናቅቃለን አመሰግናለሁ ክቡር ፕሬዚደንት የገንቤላ አጭር ሪፖርት ለማቅረብ ከባለፈው ሰብሰባችን ወዲህ ከዛም በፊት ቢሆንም የክልሉ መንግስት የዘንድሮ ምርጫ ነጻ ፌታዊ ዲሞክራሲያዊ እንዲሆን አከሙ ያህል ብዙ ስራ እየሰራ ነው ግን ከቦርዱ ጋር ጥሩ ግንኙነት እንደነበረም አሁንም በሆን ያ እንደነበረ ነው የክሉ መንግስት ከመጀመሪያ መኪናዎች ከመመደብ ጣቢያዎቹም ከመከፈት ብዙ ስራዎች ተሰርተዋል ጥሩ መደጋገብ ነበረ ከባለፈው ስብሰባችን እስከ አስራ ሁለት ድረስ የነበረው ሁኔታ በክልሉ የሚገኙ የምርጫ ክልሎች ኮንስቲቲንሲ አስራ ሰባት ሲሆኑ እነዚህ በሙሉ ተከብቷል ወደ ስራ የገቡበት ሁኔታም አለ የምርጫ ጣቢያዎች ወይም ፖሊንግ ስቴሽን ወደ አራት መቶ ሰላሳ አንድ እነዚህ በሙሉ ወደ ስራ ገብተዋል ከሁለት በስተቀር ሁለቱም ባለፈም በዛው የሚሰሩት አስፈጻሚዎች ባለመመደባቸው ነው ይህ ከዛ በኋላ አሳወከን ሰዎች ተመደበው ስልጠና ስላልተሰሰላል እስከ አስራ ሁለት ድረስ በእነዚህ ዶንቻይና ጎሽን የሚባል ምርጫ ጣቢያ ብቻ ምዝገባ ያልተጀመረበት ሁኔታ ነው ያለው ሁሉም ግን በእቅዱ መስረት ስራ የጀመሩበት ሁኔታ ነው ያለው ምዝገባ በሚመለከት ከባለፈው በእኛ ክልል የተመዘገበው ቁጥር ከባለፈው ሰብሰባችን ወዲህ ብዙ ኮሚቴዎች ስላቋቋም ነው ከክልል እስከ ወረራ ድረስ ህዝቡ ወደ ምዝገባ እየሄዱ አሁን ቁጥሩ በጣም የጨመረበት ሁኔታ ነው ያለው ችግሩ የነበረው ምዝገባ የጀመር ነው ሌት ሆነን ነው በ መጀመር ሲገባ ነገር ግን ለምርጫ የሚያስፈልጉት ኩሰኩሶች ክልል የደረሰው አያሁለት ሀያ ከዛ ፎርማ ላይ ጀምሮ በተከላይ ክልሉ ምዝገባ የተጀመረበት ሁኔታ ነው ያለው አሁን ግን በየተካሄደ ባለው ሁኔታ ጥሩ ቁጥር እየተመዘገበ ና አንጻር የምንፈልገው እንደሚገኝ ነው ካከናወናቸው ትግባራት በዋናነት በክልሉ የሁሉም የአስተዳደር እርከኖች ኮሚቴዎች ተዋክሮ ዜጎች በምርጫ በመሳተብ የዜግነት መብታቸው እንዲጠቀሙ ውይይቶችና ና ንቅናቄዎች አድርገኗል ባለፉት ከስምንት ወዲህ በክልሉም ሁሉም ሴክተር መስሪያ ቤቶችም በሆን እያንዳንዱ ቢሮ ሀላፊዎች ሁሉም የመንግስት ሰራተኞች በመዋየት ካርድ መውሰድ የዜግነት መብት ግደታ መሆኑ ግንዛቤ ተፈጥሮ በዛው ልክ ብዙ ወደ ምዝገባ እየሄዱ እንደሆኑ ነው ካርድ ለመቆረጥ መንግስት ድጋፍ እንደሚያደርግ ሁሉ በክልሉ የሚገኙ ተፎካካሪ ፓርቲዎች የእኛም ጭምር ውይይት አድርገነዋል ምክር ቤት እስከ መቋቋም ካርድ ለመውሰድ የመንግስት ዋና ኃላፊነት ቢሆን ፓርቲዎች የራሳቸው ድርሻ ማውጣት እንዳለባቸው በሚገባ ስምምነት ላይ ተደርሰን ወደ ስራ የተገባበት ሁኔታ ነው ያለው 207 ምርጫ ወደ 262 ነበር ድምሰ የሰጡ ያ ምንሻ አደርገን በአሁኑ ምርጫ ወደ 71 ነው እስከ 12 የተመዘገቡ ወደ 146 ነው የትላንትናም የዛሬም የከታይ ሁለት ቀናት በሚጨመሪበት ጊዜ ከግማሽ ብላይ እንሄዳለን የሚል እቅድ ነው ያለን አሁን ሌት ሆኖ ስለተጀመረ ነው እንጂ ምዝገባ ኦን ታይም በ16 ቢጀመር ኖሮ ይህ ቁጥር መመዝገብ እንችል ነበር ያም ሆነ ይ እዛ እንደርሳለን የሚል እምነት አለኝ 41 ፐርሰንት ከሰታ አንጻር የእኛ ክልል አስተማማኝ ሰጣ ነው ያለው አሁንም በሆን ለምርጫ ስጋት የሚሆን የሰጣ ችግር የለም እስካሁን ስጋት የታየባቸው አስጊ የሆነ የምርጫ ቦታ የለም ለምን ባለን አቅም ቼክ ያደርግም ስለሆነ አደገኛ ምናም ጨራሽን ምርጫ ማካሄድ የማይቻልበትም ታቢያም አይኖርም ለምን ሁኔታዎች እያየን ነው በህዝብ ዘንድ ይህ ምርጫ እንደ ሀገር ልዩ የሆነ ምርጫ የወሰዱበት ሁኔታ አለ ሁሉም ዜጎች ይሳተፋሉ ያለምንም የሰታ ችግር ይህንን አስተማማኝ ነው በአጠቃላይ ከሰታ ጋር ተያይዞ ያለው በእኛ ክልል ምንም ችግር የለም ሌላው እንደ ችግር ያጋጥምን መልስ ለመስጠት ያልቻል ነው ነገር ግን ለምርጫ ቦርድ ያቀረብ ነው ዩኒቨርሲቲ አካባቢ መጀመሪያ ላይ ወደ ስምንት አቢያዎች አሉ ተብሎ ምዝገባው በሚጀመርበት ጊዜ በድንገት ኤንካምፓስ ሳይሆን ከካምፓስ ውጭ ምዝገባ ተድርጎ እዚ ከተሰማ በኋላ ትክክል ለም ተብሎ የስምንቱ የዩኒቨርሲቲ ታቢያዎች ለጊዜ የተዘጉበት ሁኔታም አለ ከላይ አከታቻ እስከሚመጣ በሜል ነው ይንን በዚሁ ነው ሌላና ሰሞኑ በተደረገው ስራ ብዙ ህዝቢ ያለባቸው ቀበሌዎች አሉ ለምሳሌ የሪ የሚባል ብዙ ህዝብ ነው ያለው ግን አንድ ታቢያ ብቻ ነው የተከፈተው ከሁለት ቀን በፊት አስራ አንድ አካባቢ የመቱ መዝገቦች አልቋል ትላንትናም ዛሬም ተጨማሪ ስላልተደረገ ህዝብ ለመዝገባ የመጡ መዝገቦች ስላልቁ ችግር የሆነበት ሁኔታም አለ ያም ሆነ ለክልሉ ምርጫ ቦርድ አሳወከን ይጨምራል የሚል ነገር ተነግሮን እሱ እየጠበቅንን ነው ያለው በአጠቃላይ ግን የእኛ ክልል ፒስፉሊ ምርጫ ይካሄዳል የሚል እምነት ነው ያለኝ ጥሩ ሁኔታም አለ ብዬ ማሉ እንደ ጅከው አንዳንድ ሳይታሰቡ ይመቱ ነገሮች መንግስት ባለው አቀም እንደል ማድረግ ማስቀመጥ ይፈልጋለሁ አመሰግናለሁ በድጋሚ አመሰግናለሁ ክቡር ጠቅላይ ሚኒስትር እንደ ተገለጸው ባለፈው ሳምንት አጠቃላይ ምርጫ ስራን ከመደገፍ አኳያ እንደ መንግስት የሰራነውን ስራ በዝርዝር በክብርነት ሰብሳቢነት ውይይት ያደረግንበት ሁኔታ አለ ይሄ በጣም ጠቃሚ መድረክ ነበረ ብለን ወስደናል ምክንያቱም ከዛ በፊት የነበረው ሁኔታ በምናይበት ወቅት በየደረጃው ለዚህ ለምርጫው ስራ የሚመጥን ድጋፍና ክትትል ከማድረግ አኳያ ብዙ ስራ ሰርተናል ብለን አልወሰድ በኋላ እርስ ባስቀመጡት አቅጣጫ መሰረት በዝርዝር ገምግመናል ብዙውን ስራ ምርጫ ቦርድ ጥያቄዎች በሚያቀርብበት ወቅት ያንን ከመመለስ ባሻገር ገፋ ብሎ ገብቶ ደግፎ እና በብዙ መልኩ ምርጫ ቦርድም በብዙ መልኩ ማገዝ ይገባን የነበረ ድጋፍ ከመስጠት አኳያ ጉለት ነበር ብለን መጀመሪያ በዝርዝር አይተን ገብተናል እና በዛ ምክንያት ከፍተኛ መሻሻል ከፍተኛ ለውጥ ማስመዝገብ የቻልንበት ሁኔታ ነው ያለው ብዙ ያው ምርጫው ምዝገባው በብዙ ቦታዎች ሌት ሊ ቢጀመርም በአጭር ጊዜ ውስጥ ባለፉት ስድስት ቀናት ውስጥ ከፍተኛ የሆነ ፕሮግሬስ ያሳይበት ሁኔታ ነው ያለው የምርጫ አስፈጻሚዎች ጋራ እጅግ ከፍተኛ የሆነ መሻሻል አለ እርስ በርሳችን ተደጋግፈን ብዙዎቹ አንዳንዶቹ አካባቢውንም የማያውቁ ምርጫውን ለማስፈጸም የተመደቡ አሉ እና ገባ ብለን በምናይበት ወቅት የቅርብ ድጋፍ መስጠት በምርጫ ጣቢያ ደረጃ በወረዳ ደረጃ ተቀራርበው ከመስራት አኳያ ክፍተቶች ነበሩ አሁን በጣም ተስፋ በሚሰጥ መልኩ ተቀራርበን እየሰራ ነው ያለ በምርጫ አስፈጻሚዎች በኩል ከፍተኛ ትጋትም የታየበት ሁኔታ ነው ያየ ነው ምክንያቱም ከቆዩት ጊዜ በላይ በስድስት ቀናት ውስጥ እጅግ ከፍተኛ ቁጥር ያለው ተመዝጋቢ ወደ ምርጫ ጣቢያዎች የመጣበት ሁኔታ ነው የነበረው እና በጣም በውጥረት ስራውን ሲያስተናግዱ ነው የቆዩት እና ብዙ ያልተመቹ ሁኔታዎችን ቢኖሩም የዜግነት ሀላፊነታችን መወጣት አለብን የሚል መንፈስ ፈጥረው በመስራት አመራሩም ደግሞ በቅርበት የምርጫ አስፈጻሚዎችን በመደገፍ ማህበረሰቡም ህብረተሰቡም እነሱን በመደገፍ በኩል ያሳየው ኮሚትመንት ከፍተኛ መሻሻል የታየበት ነው ይህን ሁኔታ አጠናክረን ከቀጠልን በምርጫው በስኬት መስራት እንደምንችል ያሳየን ልምድ ያገኘንበት እንደሆነ እንወስዳለን እና በአጠቃላይ ግን ካለፈው ሳምንት ወዲህ እንደ ክልል በጣም ትልቅ ትምህርት ወስደን ከምርጫ አስፈጻሚ አመራሮች በየደረጃ ካሉት ጋራ በእጅጉ ተቀራርበን እየሰራ ነው ያለ ነው ስለዚህ ጥሩ ለውጥ አምጥተናል ብለን እንወስዳለን እንደ ደቡብ ክልል ያው 89 መደበኛ ና 24 ልዩ ምርጫ በአጠቃላይ 113 ምርጫ ክልል አለ በሁሉም ምርጫ ክልሎች ምርጫው ለማድረግ ዝግጅት አድርገናል ምዝገባ እየተካሄደ ነው በ113 ምርጫ ክልሎች ምርጫው ይካሄዳል ማለት ነው በእነዚህ በ113 የምርጫ ክልሎች ውስጥ ወደ 7876 የሚሆኑ ምርጫ ጣቢያዎች አሉን ኮድ የተሰጣቸው ኮርስ አንድ 12 አሉ በኋላ ገልጻለሁ ግን እነዚህ ኮድድ ሆነው ምርጫ ሊያደርጉ የሚችሉ ምዝገባ ሊካሄድባቸው የሚችሉ ናቸው ከነዚህ ውስጥም በ7864 መዝገባ ተጀምረዋል ማለት ነው ቀሪ 12 ነው ያለን እነዚህ 12ቱም አራቱ ከዚህ ውስጥ ኮድ የሚጠይቁ በአዲስ መልክ ኮድ ኮዲፋይ ለማድረግ ምርጫ ቁሳቁስ ደርሰዋል አስመራጮች ዲፕሎይ ተደርጓል ኮዲፋይ አድርገን ኮዱን ከምርጫ ቦርድ ሪሊዝ እስኪደረግ እየጠበቅን ነው ሆፕፉሊ ትላንት ወይም ደግሞ ዛሬ ተጠናቆ ወደ ሬጅስትሬሽን ይገባሉ ማለት ነው የቀሩ ስምንት አሉን ከስምንቱ ውስጥ ሁለቱ አይ ቲንክ ስምንቱም ላይ ምናልባት ስምንቱ ጣቢያዎች ናቸው እነዚህ ከቀበሌም ያነሰ ቁጥር ያላቸው ጣቢያዎች ናቸው በእነዚህ አካባቢዎች በተለያየ ምክንያት ምዝገባው ወይም ምርጫው ላይ ይችል ይሆናል ምርጫ ቦርድ በሚወስነው መሰረት በእኛ አሰስመንት እነዚህ አራቱ ማን ነው ስምንቱ አካባቢዎች ሁለቱ ውርሲ የሚባል አካባቢ ነው በዛ አካባቢ ህብረተሰቡም አርብቶ አደር ነው ተንቀሳቅሶ ከቦታ ቦታ የመንቀሳቀስ ነገር አለ አልፎ አልፎ ከከብት ዝርፊያ ጋር በተያያዘ የአካባቢ ኢንሴኪር ደመሆን ጉዳይ ስለነበረው እሱ ብዙ ላናደርግ እንችላለን ብለን ቤን ሾኮ ላይ ሶስት ቀበሌዎች አሉ ዲስፕሌስድ የሆኑና በተገቢው በዛ አካባቢ የምርጫ ደህንነትን አሳክቶ ጠብቆ ከማካሄድ አኳያ ስጋት ሊፈጥር ይችላል በሚል ኤግዘምት ያደረግናቸዋሉ ምዕራቦ ላይ እንደዚሁ ሶስት ሱርማ አካባቢ በተለያየ መንገድ ወደ ሱኳር ኮርፖሬሽን ለስራም ለቀው ሄዷል የሚልም አለ ቦርደርም አካባቢ ነው በነዚህ አካባቢዎች በስተቀረ እነዚህ እንግዲህ ስድስት የሚባሉት ማ ስምንት የሚባሉት በጣም አነስተኛ ፖፕሌሽን ያላቸው ግን በምርጫ ክልሉ አጠቃላይ ምርጫ ላይ ተጽኖ ያናህል ተጽዕኖ ሊያሳድር የማይችል ግን ከደህንነት አኳያም ኤግዛምት ብናረጋቸው ይሻላል ብለን የለየናቸው ናቸው በስተቀረ በሁሉ ምርጫ ጣቢያዎቻችን ምርጫ መዝገባው ኦረዲ ጀምረናል ቀደም ብሎ በነበረው ዳታ ቅድም ሲገለጽ እንደነበረው እኛም ጋ ዩኒቨርሲቲዎች ቀደም በ207 በተካሄደው ምርጫ ላይ ዩኒቨርሲቲዎችን ቁጥር ጨምሮ የመምጣት ጉዳይ ስለነበረ እሱን በምናስወጣበት ወቅት ባለን ነጥብ ጣቢያ ወይም ቀበሌ ወይም ከቀበሌ ወረድ ብሎ ባለው ምርጫ ማስፈጸሚያ አካባቢዎች ሊመርጥ የሚችለው ወይም ሊመዘገብ የሚችለው ወይም ሊኖሩን የሚችሉት የምርጣ ጣቢያዎች 7876 እንደሆኑ ቬሪፋይ አርገናል በዛው መልኩ ስራችንን እየሰራን ያለንበት ሁኔታ አለ ስለዚህ ሞር ሪፋይንድ እየሆነ ሞር ወደ ታች ስንወርድ ማይመዘገብ ማይመርጥ ማህበረሰብ እንዳይኖር ለማድረግ እና መረጃዎቹንም ለማናበብ ከምርጫ ቦርድም ጋር በቅርበት እየሰራ ነው ያለ ነው ስለዚህ ምዝገባ ጀምረናል ማለት ነው ከምዝገባ አኳያ ቅድም እንዳነሳሁት በእነዚህ ስድስት ቀናት ውስጥ በጣም ከፍተኛ ለውጥ ያመጣንበት ነው ባለፈው ሳምንት እርሶ በሰበሰቡት መድረክ ላይ በክልሉ በአጠቃላይ የተሰበሰበው 9 የማይሞላ ነው የነበረው በአሁኑ ሰዓት 4 ሚሊዮን 2 ተሮች። ወይም ድምፅ ሰጪዎች ምዝገባ ያደረጉበት ሁኔታ አለ ይሄ መረጃ ከምርጫ አስፈጻሚዎች ከምርጫ ጣቢያዎች የተሰበሰበ መረጃ ነው ወንድና ሴትም አለው ለይተን ይዘናል ይሄ ማለት በአጠቃላይ በክልሉ ይመርጣል ተብሎ ከሚጠበቀው 7 ሚሊዮን 967744 ውስጥ 535 በመቶ የሚሆነው እስከ ትላንትና ባለው ምዝገባ መካሄዱ ሪፖርቱ ያሳያል ይሄ በጣም ትልቅ ፕሮግሬስ ነው ይህንን ነገር እኛ እያየን ያለ ነው በቀን ውስጥ 15 በመቶ የሚሆነውን ቮተር ከ10 እስከ 15 በመቶ የሚሆነው እየተመዘገበ እንዳለ በዚህ ቻጭር ጊዜ ውስጥ የዚህ አይነት ለውጥ የመጣበት ሁኔታ አለ ከታችኛው መዋቅር ጋራ በየሶስት ቀኑ እየገመገም ና ያለነው በዞንና ልዩ ወረዳዎች ዞኖች ደግሞ ከወረዳ ጋራ በየቀኑ ይገመግማሉ እንደገና ከክልል ወደ ዞን ዞኖች ደግሞ ወደ ወረዳ ወረዳ ደግሞ ወደ ቀበሌ ሰው ኃይላችን ዲፕሎ አድርገናል። ምክንያቱም እንደ መንግስት ህብረተሰቡ መብቱን እንዲጠቀም ሴንሲታይዝ ማድረግ ሞቢላይዝ ማድረግ ይጠበቅብናል ምዝገባ እንዲያደርግ ማነሳሳት ይጠበቅብናል የምርጫ አስፈጻሚዎችን በቅርበት መደገፍ ይጠበቅብናል ይህንን ሀላፊነት ቆጥረን ሰጥተን እንደ መንግስት ሀላፊነታችን ለመወጣት እየሰራ ነው ያለ ነው ስለዚህ በጣም ትልቅ ልምድ ያገኘንበት እንደሆነ ለመግለጽ ነው ከጸጥታ አኳያ አጠቃላይ በክልሉ ምርጫ በሚካሄድባቸው አካባቢዎች ያለ ሁኔታ ማፕ ለማድረግ ሞክረናል የሰው ኃይላችንም ለይተናል እስካሁን ባለን 5892 የፖሊስ አባላት ና 14968 የሚሊሻ አባላት ለምርጫው ሞቢላይዝ አድርገናል በዚህ ማለት ሬዲ እንዲሆኑ አድርገናል ሰው በሁሉም የምርጫ ጣቢያዎቻችን ከምርጫው ሰላማዊነት ጋር ከመራጮች ደህንነት ጋር ከምርጫ ቁሳቁሶች ደህንነት ጋር በተያያዘ ስጋት እንዳይኖር እና በሃላፊነት መንፈስ እንዲሰራ በስም የተለየ ሃላፊነት የሚወስድ ሰው እንዲኖር ለማድረግ ጥረት አድርገናል ግን ያው ተከታትሎ ማትጋት ይፈልጋል በተለያየ መልኩ የጥቅማጥቅም ጥቅም ጥያቄዎችም የሚያነሱበት አለ ውለን ስናድር እዛ ምንድን ነው የምናገኘው የሚልም ነገር አለ ስለዚህ ያንን ሁሉ በተቻለ መጠን በአንድ በኩል የዜግነት ኃላፊነታቸው እንዲወጡ ማስረዳት ነው በተጨማሪም ደግሞ አቅም በፈቀደ መጠን በተለያየ መልኩ መደገፍ አለብን ብለናል ከፍተኛ የሆነ መነሳሳት አለ ሀላፊነት ወስደን እንሰራለን ምርጫው ያለ ጸጥታ እንከን በሌለው መንገድ እንዲካሄድ ጥረት እናደርጋለን የሚል ከፍተኛ መነሳሳት ተፈጥሯል አልፎ አልፎ የታጠቁ ኃይሎች እንኳን ቢኖሩ ያንን ለመመከት በሱፐርቪዥን እና በልዩ ኃይል ጠንከራ ያለ ቦታዎችን ተለይቶ ጥበቃ የሚደረግበት ሁኔታ ከምርጫው ማስቀንድሞ አስፈላጊው የክትትልና የሱፐርቪዥን ስራ የሚሰራበት ደጻጥታይ ማስከበር ስራ የሚሰራበት ሁኔታ ነው ያለው እንደ ክልላችን ማረጋገጥ ምን ምርጫው ሰላማዊ ሆኖ እንዲካሄድ ምንም አይነት ስጋት እንደማይፈጥር ምንም አይነት ስጋት እንደማይኖር እና ለዚህ ደግሞ በህዝቡ በኩል ያለው ተነሳሽነት በህዝቡ በኩል ያለው ፍላጎት እጅግ ጠንካራ እንደሆነ ይሄ ምርጫ ሀገራችን ከመቼውም ጊዜ በበለጠ የምትፈልገው ሀገርን የማሻገር ሰላማዊ በሆነ መንገድ መንግስትን የማቋቋም አገራችን ከተጋረጠባት ፈተና የማውጣት አላማ ያለው እንደሆነ ህዝባችን ተረቶ እና ካለፉት ጊዜያቶች በተለየ መንገድ ዴሞክራሲያዊ ሰላማዊ የሆነ እና ለሀገራችን ደግሞ እጅግ አስፈላጊ በሆነ ወቅት የሚካሄድ ምርጫ እንደሆነ መላው ህዝባችን እንዲገነዘብ ለማድረግ እና ከዚህም አኳያ ድጋፍ እያደረገ ይገኛል ይህንን አጠናክረን የምንሰራ ይሆናል ከዚሁ ጋር አያይዘን የምናየው የተፎካካሪ ፓርቲዎችም ሁኔታ ነው በክልል ደረጃ ወደ 2ሁለ የሚሆኑ ተፎካካሪ ፓርቲዎች አሉን እነዚህ ተፎካካሪ ፓርቲዎችም የጋራ ምክር ቤት አቋቁመናል ምርጫው ሰላማዊ እንዲሆን መራጮች ወጥቶ እንዲመዘገቡ ለማድረግ በጋራ ምክር ቤታችን በኩል እየተነጋገርን እየሰራን ነው ያለ ነው በክልል ደረጃ ብቻ ሳይሆን በታችኛው መዋቅር ደረጃም የጋራ ምክር ቤቱ እንዲደራጅ እየሰራ ነው ያለ ነው ኦልሞስት 16 በሚሆኑ ዞንና ልዩ ወረዳዎች የጋራ ምክር ቤት አቋቁመዋል ቅሬታዎች ሲኖሩ ችግሮች ሲኖሩ እዛው እየፈቱ የሚሄዱበት እየተነጋገሩ የሚሄዱበት ከፓርቲዎቹ አቅም በላይ የሆነና የመንግስት ውሳኔ የሚጠይቅ ነገር ሲኖር ደግሞ በጋራ በህብረት ለመንግስት የሚያቀርቡበት ለምርጫ ቦርድ የሚያቀርቡበት አሰራር እየፈጠር ነው ያለ ነው ከመካሰስ ወጥተን አገራችንን በጋራ የምናሻግርበት ህዝቡ በነጻነት የሚመርጥበት የፈለገው ሰው የሚመርጥበት የፈለገውን ፓርቲ የሚመርጥበት ሁኔታ መፍጠር እንዳለብን ከሌሎች ዘመናት በተለየ መንገድ ዴሞክራሲያዊ ምርጫ የሚካሄድበት ሰላማዊ ምርጫ የሚካሄድበት ለዚህ ደግሞ ሁሉንም ፓርቲዎች ሀላፊነት እንዳለባቸው እንዲሰማቸው ለማድረግ ስራ ሰርተናል ቀደም ብሎ የነበሩ ብዙ መካሰሶች የተለያዩ ነገሮች ከሞላ ጎደል እየቀነሰ እየቀነሰ የመጣበት ወደፊትም ችግር አያጋጥምም ብለን አናምንም ችግር ሊያጋጥመን ይችል ይሆናል ግለሰቦች በየቦታ የሆነ እንቅፋት ሊፈጥሩ ይችል ይሆናል ግን ይሄ ችግር በጋራ እንደምንፈታ መተማመን እየፈጠር የመጣንበት ሁኔታ ነው ያለው በጥቅሉ በደቡብ ብሔር ብሄረሰቦች ህዝቦች ክልል ምርጫው ሰላማዊና ዲሞክራሲያዊ እንዲሆን ለማድረግ ብርቱ ስራ ጀምረናል ይሄንን እስከ መጨረሻው ከምርጫ ቦርድ ጋራ ያለንን መስተጋብር ያለንን መደጋገፍ የበለጠ አጠናክረን በቀጣይም ለስኬቱ አብረን የምንሰራ እንደሆነ ለመግለጽ ነው አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር በእኛም ክልል ላይ ያለው ነገር በአብዛኛው ተመሳሳይ ነው በተለይም ከባለፈው አጠቃላይ ውይይት በኋላ ራዲካል የሆነ መሰረታዊ የሆነ ለውጥ ነው ያለው ባለፈው ሳምንት በርካታ ችግሮችን የፈታንበት ሁኔታ ነው ያለው ከዚህ አኳያ የምርጫ ጣቢያዎችን በተመለከተ እንደ ክልል እንደ ሀረሪ ክልል የነበረን እቅድ 286 ነው ክንውናችን 272 ምርጫ ጣቢያዎች ናቸው አፋጻሙን በፐርሰንት ስናይው 95% ነው ይሄ ባለፈው ከቀረበው ሪፖርት ጋር ሲታይ በጣም ከፍተኛ ያለው ያለው አሁን ያልተከፈቱ ወደ 12 የሚሆኑ ጣቢያዎች አሉ በተለያዩ ምክንያቶች ናቸው እነዛ ደግሞ ዛሬና አይ ቲንክ ትላንትና ይከፈታሉ የመራጮች ምዝገባን በተመለከተ እቅዳችን 16000 ነበር ክንውን ወደ 58230 ነው በፐርሰንት ያለው ክንውን 55% ፐርሰንት ነው ባለፈው በዙም ስብሰባችን ላይ ያቀረብ ነው የወራጮች መዝገባ ቁጥር 15000 ነበር አሁን በአንድ ሳምንት ወደ 58230 ነው የገባው በፐርሰንት ደግሞ ከ10 ርት ወደ 55 ነው ያደገው ማለት ነው እና ኦልሞስት ስራዎቹ የተሰሩት ባለፈው አንድ ሳምንት ውስጥ ነው ለማለት ይቻላል ለዚህ ትልቁ ነገር ትልቁ ዋናው ነገር ምንድን ነው ከተባለ ከምርጫ ቦርድ አስፈጻሚ አካላት ጋር በጋራ በቅንጅት በትብብር ለመስራት የቻልንበት አጋጣሚ ነበር እዛው በክልል ቅርንጫፍ ጽፈት ቤት ኃላፊ ና እስከ ክልል ምርጫ አስፈጻሚዎች ጋር ኦልሞስት በየቀኑ እየተገናኘን ስንናገር ነበር ችግሮችን አት ለመፍላት ለመፍታት ከፍተኛ ጥረት አድርገናል። በዚህም ባለፈው ሳምንት ያልተከፈቱ የመደበኛም የልዩ ምርጫ ጣቢያዎችም እንዲከፈቱ አድርገናል። በተለይም የልዩ ምርጫ ጣቢያዎች እዛ ክልላችን ውስጥ ያሉት ባለፉት ቀናት አልተከፈቱም ነበር ኦልሞስት ከትላንትና ወዲያን የተከፈተው በዚህ ከፍተኛ የሆነ ፕሮግረስ እየመጣን ያለው ሁለተኛ ደግሞ ያው የመስራቅ ሀገራችን ክፍል እንደሚታወቀው የረመዳን ጾም ሲገባ ማታ ነው አክቲቭም የሆነው ሰው ና ቀን ቀን ላይ ትንሽ የመራጮች መዝገባ ለማካሄድ ከበድ ያለ ሁኔታ ነበር አሁን ግን ያው ቀንም ማታም እስከ ማታ ሁለት ሰዓት ሶስት ሰዓት ከአስፈጻሚዎቹ ጋር በጋራ እየተነጋገር የመዝገባ ሁኔታ እየተካሄደ ስለሆነ በጣም የተሻለ ነገር ከፍተኛ የሆነ ፕሮግረስን ያለው ሁለተኛ ከጸጥታ ጋር በተያያዘ ያው ክልላችን ላይ ይህን የሚባል የጸጥታ ችግር የለም በሁሉም የምርጫ ክልሎች እና በሁሉም የምርጫ ጣቢያዎች የመደበኛ ፖሊሶች ምደባ ተካሂዷል ስጋቶችንም ያው በተቋቋመው አብይ ኮሚቴ አማካኝነት በጋራ እንገመግማለን ስጋቶችንም ለመቅረፍ በቂ ዝግጅትና አቋም አለን ምርጫውን በአጠቃላይ ሰላማዊና ዲሞክራሲያዊ በሆነ መንገድ ለማካሄድ እንደ መንግስት የመተባበር ግዴታ ስላለብን እንደ መንግስት የመተባበር ግዴታ ስላለብን በእነዚህ ጉዳዮች ላይ የምርጫ አስፈጻሚዎች ደግሞ ገለልተኛ ሆነው ስራቸውን እንዲያከናውኑ እኛ ደግሞ እንደ መንግስት የመተባበር ግዴታችንን ብቻ የመወጣት ሚናን ወስደን በአጠቃላይ ምርጫው ሰላማዊ ዲሞክራሲያዊ ነፃን ሆኖ እንዲፈጸም የራሳችንን ረበረብ እያደርግ እንገኛለን በቀጣይ ጊዜያትም ይቀጥላል የሚል ነው ያለኝ ያው ችግሮችን የመፍታት አቅም እንዳለን ብቃቱ እንዳለን አይተናል ወደፊት ችግሮች ሊያጋጥሙ ይችላሉ አሁንም አንዳንድ ያልተፈቱ ችግሮች ካሉም እነዛን ችግሮች በጋራ ቁጭ ብለን ትኩረት ሰተን የምንፈታባቸውን ሁኔታዎች ይኖራሉ ስለዚህ በአጠቃላይ በተቀመጠው የጊዜ ስሌዳ መሰረት ርብርብ አርገን ያሉትን ነገሮች አስፈጽመን ምርጫውን በታቀደለት የጊዜ ስሌዳ ለማስኬድ እንችላለን የሚልመታለን ያመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር የቤንሻንጉልም የምርጫን በተመለከተ አጭር መረጃ ለመስጠት ነው ባለፈው በዙም ሚቲንጋችን በኋላ የተለያዩ ስራዎች ለመስራት ሞክረናል በተለይ ከዚህ ቀደም ምርጫውን ለማስፈጸም በክልል ደረጃ ግብረ ሀይል አቋቁመን በየጊዜው የምርጫ ሂደትን እየተከታተለ የሚሰራበት ሁኔታ እየተፈጠረ ነው ያለው እንደ ክልል መንግስትም ግዴታችን ተወተን ህዝቡ በተለይ የዘንድሮ ምርጫ ህዝቡ በጉጉት እየጠበቀ ያለ ምርጫ ነው ብሎ መውሰድ ይቻላል ምርጫው ሰላማዊ ዲሞክራሲያዊ ሆኖ እንዲጠናቀቅ የበኩላቸውን ድርሻ ለመወጣት በየት አካባቢ በሚናደርጋቸው ውይይቶች ህዝቡ በተግባር እየገለጸ ነው ያለው ስለዚህ የምርጫ ሂደቱን ለማካሄድ እንደ ክልላችን ሁኔታ ከምርጫ ቦርድ ጋር እውነቱ ለመናገር የዋናው ከቦርድ ሰብሳቢያ ጀምሮ የእኛ ምርጫ ሂደትን በተመለከተ በቅርበት እየተከታተሉ ያለበት ሁኔታ አለ ይህም የሚመሰገን ተግባር ነው ነው የወሰድኩት ስለዚህ እንዳጠቃላይ እኛ ጋ ወደ ብቤንሻንጉልጉምስ ክልል ወደ 22 የምርጫ ክልል ነው ያለው ከዛ 699 የምርጫ ጣቢያዎች ነው ያለው ይሄን 699ው ምርጫ ጣቢያን ጨምሮ ማለት ነው በዚህ በዩኒቨርሲቲ በተለያዩ ወደ 15 የሚሆን እሱ በተለየ አግባብ ምርጫ ቦርድ የሚሄድበት ነው የሚሆነው ከዛ ውጪ ከዚህ ምርጫ ክልል ሁሉም በተለይ በካማሽም ቁሳቁስ ምርጫ ቦርድ ከኛ ጋር ባደረገው ቅንጅት ቁሳቁስ ገብቷል አሶሳ ዞንና ማኮሞሊ ወረዳ ኦረዲ ወደ 301 የሚሆን የምርጫ ጣቢያ ተከፍቶ የመራጮች ምዝገባ እየተደረገ ነው ያለው ስለዚህ በዛ ዞን እና በተጀመረበት አካባቢዎች ከያዝ ነው ይቅድ አኳያ ወደ 70% የሚሆን መራጮች ተመዝግበዋል በዚህ በመራጮች ምዝገባ በተጀመረባቸው አካባቢዎች ሌት የጀመረን ቢሆንም እርግጠኝነት መናገር በዚህ በዛሬና ነጌ ባለው ጊዜ ውስጥ ካስቀመጥነው ነው ይቅድ አኳያ ምርጫ ምዝገባ እናጠናቃለን በተጀመረባቸው አካባቢዎች ስለዚህ ከዚህ አኳያ የምርጫ ቦርድም የክልሉ ምርጫ ቦርድም የፌደራል የብሔራዊ ምርጫ ቦርድም ከዋና ቦርድ ሰብሳቢዎች ጀምሮ የምርጫ ሂደቱን ሰላማዊ ሆኖ እንዲጠናቀ በሁሉም አካባቢዎች እንዲደረግ በቅርበት እየተከታተሉ ያለበት ሁኔታዎች ስላሉ እሱም ከኛ ጋር እየተቀናጀን ያለንበት ሁኔታ ነው ያለው ያው እነዚህ የተጀመረባቸው አካባቢዎች በአጭር ጊዜ ውስጥ የመራጮች ምዝገባ የሚጠናቀቅበት ሁኔታ እየሰራን ነው ያለነው። የምርጫ ጣቢያዎችም ሰላማዊ ሆኖ ባለን የጸታ ኃይል ጥበቃ እያደረግ ያለንበት ሁኔታ ነው ያለው በልዩ ሁኔታ የፖሊስ እጥረት የሚገጥምባት ቦታዎች ካሉ ጠንካራ የሚሊሽያ ኮማንደሮች ተመልምለው ከፖሊስ ጋር እየተቀናጁ የሚሰሩበት ሁኔታዎች አሉ ነገር ግን ኃይልም ጭምር በአጭር ጊዜ ውስጥ አሁን ስልጠና ላይ ነው ያለ ሌሎች ያልደረሰባቸው አካባቢዎች ለማድረስ ስራ እየሰራና ያለው የከማሺ ዞን የምርጫ ሂደትም አሁን ባደረግነው ውይይት በአጭር ጊዜ ውስጥ የመራጮች ምዝገባ የሚጀመርበት ሂደት አሁን እንገባለን የመተከልም ጨምሮ የምርጫ ቦርድ ከዚህ ብሔራዊ ምርጫ ቦርድ በቅርበት እየተከታተለ እዛ ካለው የኮማንድ ፖስት ጋር ያለውን የጸጣ ሁኔታ እየተሻሻለ ያለበት ሁኔታ ስላለ ባለን እምነት የተነጋግረን ምርጫውን በአጭር ጊዜ ውስጥ የሚጀመርበት ሂደት እንፈጥራለን የሚል እምነት ነው ያለኝ ስለዚህ በከማሽ ቅድም እንዳነሳሁት ቅርብ ጊዜ ያው ቁሳቁሶች ሁሉም ሬዲ ስለሆኑ ኢሚኒትሊ ወደ ስራ የሚገባበት ሁኔታ እንፈጥራለን የሚለውን ለማከል ነው የምርጫ ሂደቱ ይሄን ካልኩ ምናልባት ከጸጥታ አኳያ ከኛ ክልል ያው ይታወቃል እዛ ያሉ ያው ቦርደር ነው አጠቃላይ ከሂዳሴ ግድብ ዙሪያ ያሉ ሁኔታዎች አሉ ሽፍታ ነው እየገባ አንዳንድ ቦታዎች ላይ ትን እያደረገ ያለው ስለዚህ በዚህ አግባብ ከምርጫ ጋር የተያያዘ ስለሆነ አናሊሲስ ለመስራት ሞክረናል አናሊሲስ ስንሰራ የመተከልን ጨምሮ አንዳንድ ምርጫ ጣቢያዎች በሂደት እየተሻሻሉ እንደሚሄዱ እንደተጠበቀ ሆኖ አብዛኛው ግን 80 የሚሆን የሚሆን ምርጫው ሰላማዊ ሆኖ እንደሚጠናቀቅ በአግባቡ አናሊሲስ የሰራንበት ሁኔታ አለ ያለውን የፌዴራልም ይሁን የክልል ጸጥታ አካላት እዛ ላይም አስፈላጊ መስዋዕት አስፈላጊ የሆነ ጥበቃ እያደረጉ ያሉበት ሁኔታ ስላለ በዚህ አግባብ አንዳንድ መረጃዎች እየተጋነኑ ሊሆኑ ይችላሉ ነገር ግን በእኛ አናሊሲስ እነዚህ ሁሉም በሁሉም ዞኖች በሁሉም አካባቢዎች ምርጫ ማድረግ የሚቻልበት ሁኔታ እንፈጥራለን በአጭር ጊዜ ውስጥ አሁን በጀመር ነው የቦርዱ አሁን በቅርበት እየተከታተሉም ስለሆነ በዛ አግባብ እንወስዳለን ማለት ነው ስለዚህ አንዳንድ ምርጫ ጣቢያዎች ላይ በሂደት የሚሻሻሉ ነገሮች ካሉ እንትን ማድረግ አናሊሲስ እየሰራንበት ጠረፍ ጠረፍ የሆኑ በተለይ ቆላማ የሚባሉ የመተከልም ይሁን የከማሽ ያው የአንድ ድምፅ ቫሊዩ እንዳለ ሆኖ ግን ቁጥሩ በጣም አነስተኛ ነው አሁን ያዝ ነው እንደ ክልል የያዝ ነው የመራጮች ምዝገባ ቢሆን ካምና በጣም ከዚህ በፊት ሲደረጉ ነበሩ ምርጫዎች በከፍተኛ ቁጥር ጨምረ ያለ ነው ስለዚህ ጥቂት ቁጥር ነው እዚህ ጠረፍ ጠረፍ አካባቢ ያለ አብዛኛው ሰው በወረዳ ማዕከላት አብዛኛው ሰው በደጋ አካባቢ ስለሆነ በዚህ መንገድ ክልሉ መንግስትም ከሚመለከታቸው አካላት ጋር የጸጥታ ሁኔታ ለመፍታት ሌት ቀን ያለ ነው ይህም በዚህ ሂደት ደግሞ ፕሮግረስ በጣም እያሳየ ነው መተከልን ጨምሮ በዚህ ሂደት ከምርጫ ቦርድ ጋር እየተነጋገን መራጮች ምዝገባ በአጭር ጊዜ ውስጥ በእነዚህ አካባቢዎች ተጀምሮ ምርጫውን የሚደረግበት ሂደት እንፈጥራለን የሚለውን ሀሳብ ነው በእኔ በኩል ያለውና ይህም ተደጋግፈን ከሰራን ህዝቡ አሁን በጉጉት እየጠበቀው ያለው ምርጫ ሰላማዊ ሆኖ እንዲጠናቀቅ ትልቅ ፋይዳ ሊኖረው ስለሚችል ይህንን ለማለት ነው ከዛ ቀሪ ስራዎችም በቀጣይ እየተነጋገርን የምንሄድበት ሁኔታዎች ፈጥራለን ለማለት ነው አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር ባለፈው ሳምንት የምርጫ ስራ መገምገሙ በጣም ጥሩ ነበር ያለብንንም ክፍተት ለማወቅ በጣም ያስቻለ ስለነበር ቶሎ ፈጠን ብለን የምርጫ ስራችንን እንድንገመግም ነው ስራውን ቀጥታ ለቦርዱ የመስጠት እና ራሱ ይፈጽመዋል ብሎ ከአስተዳደራዊ ድጋፎች መስተቀር ኢንቴንሲቪ እንደዚህ ሳምንት ሰርተን አልሰራንም የምርጫን ስራ ከዚህ አንጻር ባለፈው ሳምንት የእኛ ክልል የነበረበት ሁኔታ በርካታ ምርጫ ጣቢያዎች አልተከፈቱም ነበር በቁጥሩ መለያየት ቢኖርም። ነገር ግን በአሁኑ ሰዓት ምርጫ ጣቢያ ተከፍቶ ስራ ያልጀመሩት አምስት መቶ ስምንት ምርጫ ጣቢያ ብቻ ናቸው ካሉን ወደ አስራ ሁለት ሁለት መቶ ዘጠና ዘጠኝ ምርጫ ጣቢያዎች ውስጥ ወደ አስራ አንድ ሰባት መቶ ዘጠና ዘጠኝ ወደ አስራ አንድ ስምንት መቶ ተከፍቶ ስራ ጀምሯል ባለፈው ሳምንት አንድ ሚሊዮን የሞላ እንኳ ሰብ አልመዘገብም ነበር አሁን ወደ አምስት ሚሊዮን አንድ መቶ አካባቢ ሰው ተመዝግቧል መራጭነት ፔሱ ከባለፈው ምርጫ አንጻር ተወስዶ ሲታይም ራሱ የተሻለ ፔስ ነው ያለው ኦልሞስት ወደ 51 ፐርሰንት አካባቢ ነው ከግባችን 10 ሚሊዮን ነው እንድናስመዘግብ የሚፈለገው ይሄ ምርጫ አስፈጻሚዎች አካባቢ የነበረው ቻሌንጅ የመቋቋም ችግር ያው የአማራ ክልል በጣም አብዛኛው አካባቢ የተሻለ የትራንስፖርት አክሰስ ቢሆን ቢኖርበትም አንዳንድ ቦታ ላይ ያው ምርጫ አስፈጻሚዎች ከመጡ በኋላ እንዴት እንደሚሄዱ ያቆሙ ወደ ምርጫ ጣቢያ በበቅሎ የሚካሄልበት ቦታ አለ በጣም ረዥም ሰዓት የሚካሄልበት ቦታ አለ ከወረዳ ማዕከል አስር ሰዓት ዘጠኝ ሰዓት የሚካሄልበት ቦታ አለ በእግር ይህን ልጆቹን አሳምኖ መላክ በጣም ወሳኝ ነው አሳምኖ መላክ ልጆቹም እውነት ለመናገር በየአካባቢው አግኝተን ለማዋየት ነው የሞከረው የምርጫ አስፈጻሚ ተብሎ የተላኩ ልጆች ልጆች አሉ ህጻናት በእድሜያቸው መጀመሪያ አካባቢ ሬዚስት የማድረግ ነገር ነበር በኋላ ላይ ግን እውነት ለመናገር ኮሚትዱ ነው ለመሄድ ያደረጉት ጥረት በጣም ጥሩ ነው በዞን በክልል ያሉ የምርጫ አስተባባሪዎችም በጣም ሳፖርቲቭ ናቸው ናቸው ለመደጋገፍ ጥረት እናደርጋለን በነገራችን ላይ በክልል ደረጃ የምርጫ ኮሚቴ የሚባል አደራጅ ነው ምንመራው ምርጫ ነው የምርጫ ኮሚቴ በመንግስት ደረጃ የምርጫ ስራ ብቻ የሚሰራ ቢሮ ሀላፊ ተመድቦ ማለት ነው በእርሰ መስተዳድሩ በየቀኑ ሪፖርት የሚያደርግ ሰው ተመድቦ ነው እየተንቀሳቀሰ ያለው ከምርጫ ክልል አንጻር ያው ሰሞኑን ሁሉም ህዝብ እንደሚያውቀው በሰሜን እና የኦሮሞ ብሔረሰብ ዞን አካባቢ በተፈጠረው ጊዜያዊ ጸጥታ ችግር ወደ ሰባት ምርጫ ክልሎች ወደ ስራ አልገቡም ቁሳቁስም አልገባላቸው እነዚህ ዞኖቹ ወረዳዎቹ ምርጫ እናካሄዳለ ነው እያሉ ያሉት በተለይ ኮማንድ ፖስቱ ከገባበት ና ስራ ከጀመረበት ሰዓት ጀምሮ ምርጫ እናካሄዳለሁ ንትንትና የኦሮሞ ዞን አስተዳዳሪ ምርጫ ማካሄድ ይችላለሁ ሚል ጥያቄ አቅሯዋል ኦፊሻሊ ሰሜን ሸዋ ዞንም ከአንድ ምርጫ ኤፌሶን ከሚባለው በስተቀር ሌላ ቦታ ምርጫ ማካሄድ ይችላለሁ የሚል ነገር አለ ይህን ከምርጫ ቦርድ ጋር ና ከኮማንድ ፖስቱ ጋር ተነጋግሮ ቶሎ በፍጥነት ወደ ስራ መግባት የሚቻልበት ሁኔታ ምቻች ይጠይቃል ሌላኛው የህግ ማስከበር ስራ በምንሰራበት ጸለምት አካባቢ ማለት ነው እሱ አካባቢ የተወሰነ በግጭቱ በነበረው ህግ የማስከበር ሁኔታ ችግሮች ስላሉ እሱ አካባቢም ምርጫ ለማካሄድ እንቸገር ይሆናል በአጠቃላይ ከ138 ምርጫ ክልሎች 131 ላይ ኦንቦርድ ነን ስለዚህ ምርጫውን ለማካሄድ ሁሉም ተፎካካሪ ፓርቲዎች ቅድም ከደቡብ እንደተገለጸው ወደ 18 ተፎካካሪ ፓርቲዎች ከብልጽግና ጋር ወደ 19 የምንጠጋ ተፎካካሪ ፓርቲዎች አለን ሁሉም ተፈካካሪ ፓርቲዎች ምርጫው እንዲካሄድና መራጮች እንዲመዘገቡ የየበኩላቸውን ጥረት እያደረጉ ነው ምዝገባ እንዲካሄድ ማለት ነው ሰሞኑን በተፈጠረ ከሚሴና አጣያ አካባቢ በተፈጠረ አማራ ክልል ውጭ በተፈጠሩ ሁኔታዎች ላይ የህብረተሰቡ ስሜት የሚገልጽባቸው ሁኔታዎች አሉ እዛም ሆኖ ምርጫ ምዝገብ አልቆም የምርጫ ምዝገባ እየተካሄደ ነው ያለው ስለዚህ ይሄ እንትን ማደረግ አለበት ከዛ ውጭ እኛ አሁን በሁሉም ምርጫ ጣቢያ ፖሊስ ማሰማራት አንችልም ያው ይታወቃል አቅማችን ፖሊስ ማሰማራት በሚቻልበት በሁሉም ቦታ አሰማርተናል ፖሊስ ማሰማራት በማይቻልበት ባለፈው ክብርት የቦርዱ ሀላፊ እንደገለጹት ሚሊሻ ይለይ ና ትሬኒንግ እንዲሰጥ በሰጠው አቅጣጫ መሰረት ስልጠና ለመስጠት ሰው የመለየ ስራ ኦረዲ ተጠናቋል አሁን በምን በምን ጉዳይ ነው ስልጠና የሚሰጠው የሚለው ከታወቀ በኋላ ወደ ስልጠና ገብተን የሚሊሻ በተለይ ሪሞት የሆኑ አካባቢዎች ላይ እነህ ሰሜን ጎንደር ማዕከላዊ ጎንደር ሰሜን ወሎ በጣም ርቀት ያለባቸው አካባቢዎች ላይ ዋግ ሰሜን ሸዋ እንዲ እንዲ አይነት አካባቢዎች ላይ በጣም ሪሞት የሆኑ አካባቢዎች አሉ እነዚህ አካባቢዎች ላይ ሰውን መድባለን ከዛዎች ግን ሁሉም የኮሚኒቲ ፖሊሲንግ ተመዳዊ ምድብተኛ ዋና ስራው ቅድሚያ ምርጫ ነው ከዛ ምርጫውን በምርጫውን ሊያደናቅፉ የሚችሉ ማናቸውም ነገሮች ለጸጥታ ኃይላችን ኦሪንቴሽን ተሰጥቷል የክልሉ ፖሊስ በሙሉ ኦሪንቴሽን ወስዷል ስልጠናም ተሰጥቷል በማዕከል ደረጃ ለሀላፊዎች ለልዩ ኃይል አመራሮች ለመደበኛ ፖሊስ አመራሮች ስልጠና ሰጠን ወደ ስራ ያሰማራንበት ሁኔታ አለ ከእነዚህ ከ አምስት መቶ ስምንት ስራ ያልጀመሩ ጣቢያዎች ውስጥ እየተዘለሉ አሉ ቴክኒካሊ የምርጫ ቦርድ የሚያውቀው ቴክኒካሊ ጃምፕ የተደረጉ ሲስተም ውስጥ ያልገቡ ጣቢያዎች አሉ እነዚህን ቶሎ ከምርጫ ቦርድ ጋር ተገናኝተን በዚህ ሁለት ቀን ውስጥ ስራ እንደሚጀምሩ ረ ተነጋግረናል ብዙ ችግር ያለም ዩኒቨርሲቲም አልጀመርንም ረ ጓሄድ ትባሉ ትቀጥላላቸሁ ተብሎ ነው እሱ አንዱ ነው ሌላኛው የቅድም የገለጽ ናቸው አካባቢዎች ናቸው የምርጫ አስፈጻሚዎች ያልሄዱባቸውም አካባቢ አንዳንድ ያጋጥሙናል የመቅረት እና ድሮፕ አውት የመሆን ችግሮች የሚያጋጥሙበት አካባቢ ያለ እሱን ከዞን ምርጫ ኃላፊዎች ከክልል ምርጫ ኃላፊዎች ጋር እየተነጋገር ጥሩ ስራ ለመስራት እየሞከር ነው ያለ ነው በአጠቃላይ በእኛ ክልል ተጨባጭ ሁኔታ ህብረተሰቡ የምርጫ ካርድ ለመውሰድ በዚህ ሳምንት ከፍተኛ ርብርብ ነው ያደረገው አሁንም ይህን ርብርብ አጠናክሮ በመቀጠል ግባችን እናሳካለን በሚቀጥሉት ቀናት እዚህ ጋር ከሌሎች የክልል ርዕሳና መስተዳድሮች ለየት ያለ ሀሳብ ማቅርበው በኋላም አስተያየት እንዲሰጥበት እንፈልገው የምርጫ ቀን የማ ነው የምዝገባ ቀን በተለይ የመራጮች ምዝገባ ቀን በዚህ መንገድ ነው ወይም ለምሳሌ ያልጀመሩ ምርጫ ጣቢያዎች አሉ ያልጀመሩ ምርጫ ክልሎች አሉ ወጣ ገባነት አለ በራሳችንም በመንግስት በወቅቱም ምርጫ ምዝገባውን ባለመጀመራችን ምክንያት በተቀመጠችዋ ጊዜ ሰሌዳ ዋን ብለን ስራ ልጀምር ስለዚህ ያባከን ነው ጊዜ ያለ ማለት ነው ቢያንስ ላባከን ነው ጊዜ የሚሆን የተወሰኑ ቀናት ለምርጭ ብቻ የተወሰኑ በጣም ጥቂት ቀናት ቢሰጥ ጥሩ ሞይ የሚል ነገር አለኝ ከዛ ውጭ አይ ይሄን መጨመር ማይቻል ከሆነ ከሆነ ጊዜ ትርፍ ሰዓትም ጨምሮን በትርፍ ሰዓትም እየሰራ ቢሆን ምርጫ አስፈጻሚዎች እንትን ለማድረግ እየሞከርን ነው ምርጫ አስፈጻሚዎች ብዙ ነገር ይጎላቸዋል ያው ገንዘብ ይጠይቃሉ አበል ይጠይቃሉ ክፍያ ይጠይቃሉ በጣም ብዙ አይነት ነገር ነው ያለ ያን ኛ ማኔጅ ያረግ ነው ያሉ ችግሮችን ወረዳ እንዲፈታ እየመዘገበ ወረዳ እንዲፈታ ችግራቸውን እንዲፈታ የነዳጅ ይጠይቃል ምን ይጠይቃል ይህን ወረዳ እንዲፈታ አቅጣጫ አጠቃላይ የዞን አመራር ና አስተዳደሪም ወስዶ ይህን ስራ በጣም እየሰራ ያለ ነው የምርጫ ቦርድ አስፈጻሚዎችና የዞን አመራሮች የወረዳ አስተባባሪዎችና የወረዳ አስተዳዳሪዎች ያላቸው ስስር ቆንጆ ነው የተሽከርካሪ ችግር የለም እንደዚህ አይነት ነገሮችን ለመፍታት ጥረት እየተደረገ ነው ችግር የለም ማለት አለ ችግር ሲያጋጥም ግን ቶሎ ተገምግሞ የሚፈታበት ሁኔታ እየተመቻቸ ስራውን እየሰራን ያለንበት ሁኔታ እንዳለ ለመግለጽ ነው አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር በእኛም በኦሮሚያ ክልል አጠቃላይ የምርጫ ሂደቱ ጋር ተያይዞ እየተሰሩ ና የተከናወኑትን ነገሮች አጠራጠራ እርግ ያቀርባለሁ በመጀመሪያ የዝግጅት ምራፍ ላይ በክልል ደረጃ ከምርጫ ቦርድ ጋር ተቀናጅተን ሰፊ እቅድ ተዘጋጅቶ በዛ እቅድ ውስጥ መሰራት ያለባቸው ስራዎች ሊገጥሙን የሚችሉ ችግሮች እንዴት መፈታት እንዳለባቸው ይህን ጉዳይ ደግሞ ማንመስ ማስፈጸም እንዳለበት ተለይቶ ነው ወደ ስራ የተገባው እንግዲህ በዚህ ትልቁ ስራ የነበረው ስልጠና ነው እና የምርጫ ክልሎቹንና ምርጫ ጣቢያዎቹን የመክፈት ስራ ነው ይሄኛውም ከሞላ ጎደል በተሳካ መልኩ ነ ሲከናወን የነበረው ስልጠናው አንደኛ ለራሱ ለምርጫውን ማካከል አድርጎ አመራሩና የእኛ አባል መከተል ያለበትን አቅጣጫና ሊኖረው የሚገባውን ዲሲፕሊን የምርጫ ስነ ምግባሩን አክብሮ እንዴት መሄድ እንዳለበት ከዛ ያለፈ ሲሆን ደግሞ እንዴት እርምጃ እንደሚወሰድ ወዘተ ነገሮች ላይ በጣም ሰፊ ስራዎች ተሰርተዋል የጸጥታ ኃይሉም ደግሞ በዚሁ ልክ ዝግጅት እንዲያደርግ እንደ ሌላው ስራ ሳይሆን ለዚህኛው ስራ ከፍተኛ ትኩረት ሰጥቶ በተለየ ዲሲፕሊን የሚፈልገው የራሱ የሆነ ኮድ ስላለው ያንን ኮድ ኦፍ ኮንዳክት ማዕከል ያደረገ በዛ ስነ መግባር እንዲፈጽም የጸጥታ ኃይሉንም ኦንቦርድ የማድረግ ስራ ተሰርቶ ነው በመጀመሪያ ደረጃ ወደ ስራ የተገባው ምርጫ ቦርድም የሚሰራቸውን ስራዎች የአሰልጣሚዎቹን የሚያሰልጠን ወዘተ ስራዎችንም በማከናወን ነው በክልላችን በአጠቃላይ 17650 ምርጫ ጣቢያዎች ያሉን ከነዚህ 17650 ምርጫ ጣቢያዎች ውስጥ ተከፍቶ አሁን ስራ ላይ ያሉት 14483 ምርጫ ጣቢያዎች ናቸው ከዚህ ውስጥ 171 የዩኒቨርሲቲዎች ናቸው እነሱ አልተከፈቱም 126 ደግሞ ገና በመከፈት ሂደት ላይ ነው ያሉት እቃ ያልተጓጓዘበትና አሁን እያጓጓዝ ያለ ነው የምዕራብ ኦሮሚያ ሆሮ ጉድሩ ምስራቅ ወለጋ ምዕራብ ወለጋ ና የለም ከምርጫ ቦርድ ጋር አሁን እየሰራንበት ያለ ነው 2870 ነው ያልተከፈተው በተከፈተባቸው ቦታዎች ላይ ያለን ያለን በአጠቃላይ ስናይ በክልላችን ዘንድሮ ይመዘገባል ተብሎ የሚጠበቀው 16 ሚሊዮን 500 ነው ከዚህ ውስጥ አሁን እቃው ተጓጉዞ ደርሶ ምርጫ የተጀመርበት ከአራቱ ወለጋ ዞኖች ውጭ ያሉት 17ቱ ዞኖች አጠቃላይ 14 ሚሊዮን 531330 ምርጫ መራጮች ናቸው እንዲመዘገቡ የሚጠበቁት እስካሁን ባለፈው ስፔሻሊ ከተገመገመ በኋላ ከፍተኛ ለውጥ ነው የመጣው እስካሁን የተመዘገበው 12 ሚሊዮን 47537 መራጭ ነው ይሄ ሲባል ወደ 85% ነው የሚያሳየው ይሄ አራቱን ዞኖች ያልጀመርንባቸውን አራቱን ዞኖች በመጀመር ሂደት ውስጥ ያለ ነው አራቱን የወለጋ ዞኖች ሳያካትት ማለት ነው በአጠቃላይ ካለፈው ምርጫ አያይዘን ስንሄድ የመራጮች ተርናውት በጣም ከፍተኛ የሆነበት ሰው ሰልፍ ላይ የሚውልበት በጥሩ ሁኔታ እየተመዘገበ ያለበት ሁኔታ ነው ያለው አሁን የአራቱ ዞኖች እቃ ቁሳቁሱ እየተጓጓዘ ነው ከምርጫ ቦርድ ጋር ሶሱ ሲከፈት እነዚህን አሟልተን የተባለውን 16 ሚሊዮን 500 ሺ እቅዱን ከዛ በላይ ማሳካት እንደሚቻል በተግባር እያየን ያለ ነው እንግዲህ ይህን ስራ ለመፈጸም ከጽፈት ቤት ከመክፈት ቁሳቁሶችን ማሟላት መኪና ወዘተ የሚያስፈልጉ ነገሮችን ማሟላት ላይ ክልሉ ከፍተኛ ትኩረት ሰጥቶ ሰርቷል በዚህ ረገድ አመራሩ የክልል አመራር የዞን አመራር ጨምሮ የወረዳ አመራር ወደ ምርጫ ጣቢያዎች እንዲወርድ ተደርጎ እየተሰራ ነው ያለው ከዚህ ጋም ተያይዞ የጸጥታ ስራ ላይ ክፍተት እንዳይፈጠር አመራሩን ጨምሮ የፖሊስ እና ሚሊሻ የፌዴራል ጸጥታ አካላት ያሉበት ቦታ ላይም እሱን አቀናጅተን ምርጫ ጣቢያዎቹን ማዕከል ያደረገ ጥበቃ ና የጸጥታ ስራዎች እየተሰሩ ነው ያሉት ህዝቡንም አሳትፈን እንግዲህ ከዚህ ጋር ተያይዞ የተለያዩ ታጥቆ የሚንቀሳቀሱ የሽፍታ ኃይል የዚ ኦነክሸኔ ቡድን በተለያየ ቦታዎች ተደብቆ የማጥቃት ስራዎችን ለማድረግ የሚንቀሳቀስባቸው አካባቢዎች አሉ እነሱንም ትኩረት ሰተን ከፌዴራል ጸጥታ ካልጋት ጋም በአንድነት እየሰራን ያለ ነው እስካሁን ብዙ ፈተናዎች አሉ ነገር ግን አሁን በቅድም በጠቀስኩት ቁጥር እየተሳካ እየመጣን ያለው ምርጫውን ሰላማዊ አርገን ዲሞክራሲያዊ አርገን ለመጨረስ ሰፊ ዝግጅት ነው የተደረገው አሁንም ሰፊ ስራ ነው እየተሰራ ያለው ይሄ ሀይል ተደብቆ ነው የሚያጠቃው ፍለፊት መቶ። አጠቃም ሰው እሱን ያለመዘናጋት ምርጫ ጣቢያዎቹ ምርጫ ክልሎቹን ላይ የሚሰሩ የፀጥታ ስራዎችን መስራት ነው በእኛ ግምገማ ማፕም አድርገን ለምርጫ ቦርድም አቅርበናል በእኛ ግምገማ በሁሉም አካባቢዎች ኦሮሚያ ውስጥ በሁሉም አካባቢዎች በሰላማዊ ምርጫ ማድረግ እንችላለን ይህኛው ሀይሉ ላይም ሰፊ ኦፕሬሽኖች ያሳተፈ ኦፕሬሽኖች እየተካሄዱ ስለሆነ ብዙ ችግር አይገጥመንም የሚል እምነት ነው ያለን እንግዲህ በክልላችን ወደ አስር ፓርቲዎች ናቸው እየተሳተፉ ያሉት ከሁሉም ፓርቲዎች ጋር ተቀናይተን በአንድነት ለመስራት ከፍተኛ ትኩረት ተሰጥቶ ነው እየተሰራ ያለው እዚህ ላይ ያለው ከነሱ አመራር ጋር ጀምሮ እስከታች እስከተወዳዳሪዎች ለመስራት ስህተቶች ሲገጥሙ ደግሞ እርምጃዎችን የመውሰድ ስህተት የፈጸመ አመራር ክፍተት ያሳየ አመራር ላይ እስካሁንም ብዙ ወደ አባስድስት አመራሮች እና ጸጥታ አካላት ላይ እስካሁን እርምጃ ወስደናል ከምርጫ ጋር ተያይዘው ማለት ነው ስለዚህ ምንም ክፍተት እንዳይፈጠር በማድረግ ክፍተትም ሲፈጠር ደግሞ ሚዲት እርምጃዎችን በመውሰድ ነው እየሰራንበት ያለ ነው ከዚህ ጋር ተያይዞ እውነት ለመናገር የምርጫ ቦርድ ከብሔራዊ ምርጫ ቦርድ ከክብርት ወይዘሪት ብርቱካን ጀምሮ ከቦርዱ ጀምሮ ታች እስከ ምርጫ አስፈጻሚው ይሄ ስራ በጣም ከባድ ነው በጣም የተወሳሰበ ነው ሰፊ አቅምና ሰፊ ጉልበት የሚጠይቅ ነው ብዙ ሰው አይል የሚጠይቅ ነው ግን በአግባቡ ማኔጅ ለማድረግ ከፍተኛ ርብርብ ነው እያደረጉ ያሉት ታች ያሉትም አስፈጻሚዎች በጣም ብዙ በእግር የሚያስኬድ አስቸጋሪ የሆኑ ቦታዎችንም ጭምር ወጣቶች ናቸው በጣም ኮሚትዶ ነው አንዳንዱ ፍራሽ ይዞ ሄዶ እዛ እያደረ ነው እየሰራ ያለው እውነት ለመናገር ከሆነ ከፍተኛ ስራ ነው በዚህ በምርጫ ቦርድ በኩል እየተሰራ ያለው በዚህ አጋጣሚ ምርጫ ቦርድን ማመስገን እፈልጋለሁ ምቹ ባልሆኑ ሁኔታዎች ውስጥ ጭምር አገርና ህዝብን ወደፊት ለማስኬድ እየተሰራ ያለው ስራ በጣም ከፍተኛ ነው ይሄ በጣም ትልቅ ሀላፊነት ነው እየተወጡ ያሉት ይህንን አፕሬት ማድረግ እፈልጋለሁ ኔም ከዚህ ጋር ታይዞ አሁን በተጀመረው ቅንጅት ተጠናክሮ ህዝቡን አሳትፈን እስከ በሚቀጥሉት ወራቶች ውስጥ ጠንክረን ከሰራን የሚያስፈልገውን ነገር ማሳካት ይቻላል ሙሉ ቅዱንም ከቅድ በላይም መሄድ ይቻላል የሚል እምነት ያለን እንግዲህ የዘንድሮ ምርጫ ትልቅ አገራዊም ቀጠናዊም እንድምታለው ለሀገራችን እጅግ በጣም ወሳኝ ምርአፍ ነው ይህንን ወሳኝ ምርአፍ ህዝቡም አመራሩም ጽታ አካሉም ሁሉም ተቀናጅቶ መደገፍ ሳይሆን ሀላፊነታችን ስለሆነ እንደ መንግስት ምርጫ ቦርድ የሚያስፈልገውን ነገር አቅርበን ማስፈጸም ግዴታችን ስለሆነ ያንን ግዴታችንን በተጠናከረ መልኩ ተወተን አገራችንን የማስቀጠል እና የሀገራችን ህዝቦች ደግሞ በህገ መንግስቱ የተሰጣቸውን የመወሰን መብት እንዲጠቀሙበት በማድረግ አገርን የማስቀጠል ሀላፊነቱን የመወጣት ሀላፊነት አለብን ስለዚህ ሁሉንም ስራ ትተን ከኔ ጀምሮ እስከታች እስከ ቀበሌ ያለው አመራር ሁሉም በዚህ ስራ ላይ ተመድቦ በየቦታው የተንቀሳቀስን እየሰራን ያለ ነው ፈተናዎች አሉ እነዚን ፈተናዎች ተቋቁመን በአንድነት ይህንን ችግር ከውስጡ ወተን ማሳካት ይገባናል እስካሁን ያለውን እና ሂደት በጣም ጥሩ ነው የሚለው አመሰግናሉ አመሰግናለሁ ክብር ጥቃት ሚኒስትር ባለፈው ሳምንት በነበረው ስብሰባ ላይ የሶማሌ ክልል ምዝገባ አልጀመረም ነበር የተሰጠው አቅጣጫ የክልሉ መንግስት ለቦርዱ አስፈላጊውን ሎጂስቲክስ እና የጸጥታ ሰፖርት እንዲሰጥና በተቻለ ፍጥነት በዛሬው ቀን ከምን ደረጃ እንደደረስ ሪፖርት እንድናደረግ ነው በተሰጠው አውጫጫ መሰረት የክልሉ ያለው አጠቃላይ 273 ምርጫ ክልሎች እና 457 ምርጫ ጣቢያዎች ናቸው እስከ ትላንትና ድረስ ባለን መረጃ ከ457 ፖሊንግ ስቴሽንስ ወደ 3300 አካባቢው ተከፍተው ምዝገባ ጀምረዋል ምዝገባ ያልጀመሩት ያልተከፈቱም አሉ ኦሬዲ ቲሞች ሄደው ነገር ግን በመረጃ ያላኩበት ምክንያቱም ኮሚኒኬሽን ስለሌለ ኮሚኒኬሽኑ ገና ያስተላለፉበት ሁኔታ ስላለ ተጨማሪ እየተከፈቱ አሉ ብለን እናምናለን ነገር ግን ኔትወርክ በሌለበት አካባቢዎች መረጃው እየመጣ ስላልሆነ ለጊዜው ያለው ይሄ ነው ባለፈው ሁለት ሰባት ተመዝግቧል ተመዝግቦ የነበረው 2 ሚሊየን መራጭ ነው የሚል ነው ያለን ፕሮጀክት ሲደረግ በአሁኑ ጊዜ እስከ 3 ሚሊዮን መራጭ ይኖራል ተብሎ ይጠበቃል እስከ ትላንትና ድረስ የህዝቡ አሰፋፈር ሁኔታ የተቀያየረባቸው ሁኔታዎች አሉ የጾም ረመዳን ጉዳይም አለ ድርቅም አፌክት ያደርግበት ሰው የተበተንበት አካባቢዎች አሉ ያ ሁሉ ታሳቢ ተደርጎ እስከ ትላንት ድረስ 13 ሚሊየን ሰው ተመዝግቧል የምል መረጃ ነው ያለን ምርጫ ቦርድ ጋር ገና ክሮስቼክ አላደረግንም ነገር ግን ተከታዮች መረጃ ሲመጣ ክሮስቼክ እያደረጉ ጠይቀን ስለነበር አድርጓል ብለን እናምናለን ያ ማለት ወደ 43 ፐርሰንት እስከ ትላንት ድረስ ይሆናል እንግዲህ ሶስት ሚሊዮኑ ፕሮጀክት የተደረገ ነው እንጂ ሁለት ነጥ አምስት ሚሊዮኑ ፍለት ሊሆን ይችላል ባለፈ ሁለት ሰባት ወይም ደግሞ ካለው አጠቃላይ ህዝብ አርባ ፐርሰንቱ ከ ከሶስት ሚሊዮን ሊያንስ ይችላል ሁለት ነጥ ስምንት አካባቢ ሊሆን ስለምችል ኦቨርኦል ከ45 እስከ 50 ፐርሰንት ናቸው ይመርጣሉ ብለን ከምናስብ ይመርጡ የሚል ሀሳብ ነው ያለን በኋላ ምርጫ ቦርድ በሚሰጠን መረጃ ለማስተካከል እንጥራለን ከዛ ውጪ ጸጥታ ችግር ያለበት ወረዳ የለም 93 ወረዳዎች ና 6 የከተማ አስተዳደሮች ናቸው ሱማል ክልል ያሉት በ99ኙም የጸጥታ ችግር የለም ሽፍታም ቢሆን የለም በዚህ አካባቢ ምናልባት ከምርጫ ጋር በተያያዘ አለመግባባት ሊነሱ የሚችሉ ረብሻዎች ካልሆነ በስተቀር የታጠቀ ኃይል የምንቀሳቀስበት አካባቢ የለም የጸጥታ ሁለታውኑ ሁሉም አማልተናል ከስምንት ሺህ በላይ ጸጥታ ፐርሰኔል ሙቭ አርገን በሁሉም ቦታ ተመድቧል አንዳንድ ቦታዎች የተመደቡት በቂ አድሉም የተባሉበት ሁኔታ አለ እነሱ ደሞ ለማስተካከል እየሞከርን ነው አንዳንድ ቦታዎች ደግሞ የጸጥታ የምጫ ጣቢያ አስፈጻሚዎች። በኦንላይን ነው የተቀጠሩት ሁሉም ቦታ ላይ አንዳንድ ቦታ ላይ ባክግራንድ ቼክስ ይህን ስላልተደረገ የኮንፍሊክት ኦፍ ኢንትረስት የሚመጡበት ሁኔታዎች ልጅ ምርጫ ጣቢያ አስተባባሪ የሆነ አባት ተወዳዳሪ የሚሆንበት አንዳንድ ኬዞች የተወሰኑ ሪፖርት ያደረግ አሉ በእኛ አመራሮች ላይም ሪፖርት የተደረጉ አንዳንድ ጉዳዮች አሉ በዚህ ጋር ከምርጫ ቦርድ ጋር በቅርበት በመስራት አንድ ወረዳ ላይ የምርጫ አስተባባሪው አልከፍት ምርጫ ጣቢያ ስል እዛ አይነት ወረዳ መራሪና ጸጥታ ኃይሎች አስረውት ለተወሰነ ሰዓት ዲቴን አድርጎ ነበር ወዲያው እንዲፈታና ይህን እርምጃ የወሰዱ አንድ የወረዳው አስተዳደር ሁለት ጸጥታ አካላት ላይ እርምጃ ተወስዷል ታስሯል ያንንም ኮሚኒኬት አድርገናል በተጨማሪም በሚዲያ እንዲነገር በተጠየቅነው መሰረት ከብርቱካን ጋር ተነጋግረን በሚዲያ ተነግሯል የዞኑ ሀላፊ ለሌሎችም ዲተረንስ እንዲሆን ማለት ነው ያም ሆኖ በአጠቃላይ በተፎካካሪ ፓርቲዎች አካባቢ የሚነሱ ቅሬታዎች አሉ እኛ ጋር አይቀርቡም የተቋቋመ መድረክ አለ እጅግ አካባቢ ብዙ ጊዜ እዛ የሚቀርብ ነገር የለም የምርጫ አስተባባሪ ጅጋ ያለውም የሚደርሱትን እኛ እንግዲህ የሚመለከተን ወይ ሁኔታ ከሆነ ወይም ደግሞ የወረዳው ማደናቀፍ የሚሰሩ ከሆነ እኛን ይመለከታል ከዛ ውጪ የሌሎች ጉዳዮች የማጭበርበር ምናምን ኮንታክት ከሆነ የምርጫ ቦርድ ሀላፊነት ስለሆነ እነሱ አጣርተው ኬዝ ባይ ኬዝ በሚሰጡት አቅጣጫ መሰረት መሄድ ነው እንጂ ሌላ ምንም ማድረግ የምንችለው ነገር የለም በተቻለ መጠን ምርጫው ተአማናይ እንደሆን ከድሮው በተሻለ ሁኔታ ህዝቡ በራሱ የሚመርጥበት ሁኔታ ለማድረግ እየሞከር ነው አሁን ባለው ኤቪደንስም ዶኪመንተሪ እንትሎችን የሚያዘጋጅን ነው በሰፋፊው ነው ሰው እየተሰለፈ ያለው በጾም ራሱ በቀን አንድ ሺህ ምናምን መመዝገብ የጀምሩ ከተሞች አሁን ወደ ስድስት ሺህ ሰባት ሺህ መመዝገብ ጀምረዋል ሰፋፊ ላይኖች ኪዩኖች ሰው እየገባ እየተመዘገበ ነው በአብዛኛው በተሰጠው ጊዜ ውስጥ ማጠናቀቅ ይቻላል የምን እምነት ነው ያለን እንግዲህ ካለፈው ሳምንት ከዜሮ ጀምረን አሁን ወደ ኦልሞስት 45 አምስት ፐርሰንት ሀምሳ ፐርሰንት ሬጅስትሬሽን መድረሱ ያውም በመጀመሪያው አካባቢ የነበሩት የቴኮፍ ችግሮች አሁን ስለሚቀረፉ በአጭር ጊዜ ውስጥ የምርጫ ሚዝገባውን አጠናቀን ወደ የቀረውን የምርጫ ፕሮሰስ ለመጨረስ ክልሉ ዝግጁ ነው የሚል እምነት ነው ያለን ከምርጫ ቦርድ ጋር ያለን ግንኙነት ጥሩ ነው በጣም ጥሩ ነው አንዳንድ የሚቀርቡ ቅሬታዎችንም እንደመጡ ወዲያው አስተናግደን መልስ ለመስጠት ጥረት እያደረግንን ነው ያለ ነው ተጨማሪ ያሉ ነገሮች ካሉም አብረን ለማየት ዝግጁ ነን አመሰግናለሁ አመሰግናሉ ጉር ጠቅላይ ሚኒስትር ከአፋር አንጻር ባለፈው የዝም ስብስባ ላይ ወደ ሚዝገባ ካልገቡት አንዱ ኛ ነበር ደግነቱ ግን ያው ምርጫ ፍርዱም አምባሳደር ወስደዋል በሰዓቱ ምክንያቱም በተለያዩ ምክንያቶች ሌት ሆኖ ነው እኛ ጋ በቁሳቁስ ያደረሰው እንደደረሰን ከባለፈው ዝም በኋላ ከፍተኛ ትኩረት ተሳትፎ በዘመቻ መልክ ሁሉም ጣቢያዎች በሁለት ቀን በሶስት ቀን ውስ እንዲደርስ አድርገናል ወደ ሰራም ተገብተዋል ወደ አንድ ሺ ጣቢያዎች ነው ያለው ሰላሳ ሁለት ምርጫ ክልል ውስጥ ላይ በተለይ በእኛ አቅም ጊዜን ከመካከሳ አንጻር የተለያዩ አደራጀቶች ፈጥረን ወደ ስራ የገባንበት ሁኔታ ነው ያለው ክልሉ ላይ ያለው ከፍተኛ ከፍተኛ አመራር በሙሉ ወደ ዞኖች ወረዳዎች ወረዳ ላይ ያለው አመራር ደግሞ ወደ ምርጫ ጣቢዎች ወደ ቀበሎች የወረዱበት ሁኔታ ነው ያለው በአሁኑ ሰዓት እና እንደ ታስክ ፎርስም እንደ አስተባባሪ ኮሚቴም ዴይሊ ክትትል እያደረግንበት ነው ያለ ነው የገመገም ብዙ ውስጥ ስራ ውስጥ በአሁኑ ሰዓት አሁን የተወሰነ ችግር እንደ ችግር ሊናነሳ የሚንችለው በዚህ ስራ ውስጥ ከገባም በኋላ ትልቁ ነገር የኔትወርክ ችግር ካልሆኑ በስተቀር ይሄ ነው የሚባል የምርጫውን የዚጋ በ ሊያደናቀ የሚችል ችግር አላጋጠመንም የተወሰኑ ሲሜንዞን ላይ ሌሎች ዞኖች ላይ ደግሞ በጣም ሪቦት የሪዎች ላይ የኔትወርክ ችግር ያለባቸው እና ዴይሊ ሪፖርት ማግኘት የማንችልባቸው አካባቢዎችም አሉ እሱም ደግሞ በተወሳኔ ቀን በየሁለት ቀን በየሶስት ቀን ወደ ወረዳዎች አካባቢ ላይ የተማደበው አመራር ሪፖርት እንዲያደርግ ታቅታቻ የተሰረበት ሁኔታ ነው ያለው እና በዋናነት ቅትትልና ድጋፍ ስራ እየተሰራ ያለበት ሁኔታ ነው ያለው በቅንጅት ደረጃ ደግሞ እንደ መንግስት ከምርጫ ቦርድ ጋር በቅንጅት ነው እየሰረን ያለ ነው ልክ አሁን ባለፈው እንደገማገም ነው አሁን እንደ የገመገም በጋራ እንደ አንድ ቃል የገመገም እንዳለ ነው በእኛ ደረጃም ጋምግ ይሆናል በአምስቱን ዞን እና የክልል ምርጫ ቦርድ የስራ ኃላፊዎች ባሉበት በጋራ በቲም ደረጃ እንደ መንግስት ገምግመን ያሉትን ክፍተቶች በጋራ የማድፋን ስራዎች እየተሰራ ያለበት ሁኔታ ነው ያለው ጥሩ መግባባት ላይ የተደረሰበት ሁኔታዎችም አሉ እንደ አንድ ምክንያቱም ከእኛ አንጻር ፉል ካልደገፈው በምርጫ ቦርድ ብቻ ሊወጣ የሚችል ነገር አይደለም ከፍተኛ የትራንስፖርት ችግር ያለበት አካባቢ ነው እና ከዚህ አንሳር ለሁሉም ምርጫ ክልሎች ከክልል ዞን እስከ ወረዳ ተሽከርካሪዎች እንዲመደብ ተደርገዋል ለዛም የሚሆን አስፈላጊውን ድጋፍ ደግሞ ለእንቅስቃሴ የሚሆን እንዲጋፍ የተደረገበት ሁኔታ ነው ያለው ጊፍቴቶች ያሉባት አካባቢዎች ላይ በጋራ ቶሎ ብለን የማራም ሰሮች የሰረንባት ሁኔታ ነው ያለው እና እስካሁን ባለን ኔትወርክ ባለባቸው አካባቢዎች ላይ ወደ አራት መቶ አምስት ሺ ስድስት መቶ ሰባት ስድስት የሚሆኑ ሰዎች የተመዘገቡባት ሁኔታ ነው ያለው ይህንን ያው መረጃውን እንደ መንግስትም እንደ ቦርድም እየተላወት ነው ያለ ነው በጋራ ከወረዳ ጀምሮ ከዞን ከክልል የምንናበይበት ሲስተም አሰራሰራ ዘርግተናል ይህ መረጃዎች ዝም ብለን ከመሄዳ የምናነሳ ሳይሆን የምንሰረበት ሁኔታ ነው ያለው እና አጠቃላይ የተወሰነ ምርጫ ጣቢዎች በሲምስተት በአንዳንድ ማይነር ችግሮች የዘጋጅበት ሆነ ነበር እሱም ደግሞ ከምርጫ ቦርድ ጋር በማናባብ እንን ሶልቭ እየተደረገ ያለበት ሆነ ነው ያለው እና አጠቃላይ በእኛ በኩል የምርጫ ስሮች በጥሩ ሁኔታ እየሄድ ያለበት ሁኔታ ነው ያለው ያው ረመን ሰዓት ነው አርባ ዲግሪ ሴንት ግሬድ ሰዓት ነው አፈር ላይ ወሳኝ ወሳኝ ሙቀት ሚያዛ ላይ ነው የሚጀምረው ወደፊት ቦርዱ የመካ ረመን እና ይህንን ረመን ሁኔታ ታሳቢ ያደረገ ስኬጁል ሊያስተካክል ይችላል ለቀጣይ ግን አሁን አሁን ግን ባለው ሁኔታ በእርግጠኝነት መናገር የምችለው ከዚህ ቀደም ከነበሩ ምርጫዎች በተለየ ሁኔታ ህዝቡን ሞቢላይዝ በማድረግ ሙቀቱንም ረመንን ተቋቁመው ረጃጅም ሰልፎች የሚስተናገሩበት ሁኔታ ነው ያለ ያንን ያው አጠቃላይ ያለው ሁኔታ ወር እንደሆነ ከመድረግ አንጻር ነው አጠቃላይ ከምርጫ ቦርድ አካባቢ ላይ ሲነሱ የነበሩ አንዳንድ ቅሬቶች እዛ ላይ ከደሞዝ ከምናሚን ጋር እሱ ላይ በአፋረኛ ቋንቋ ተግባብትና ስለዚህ ችግሮች የሁሉም ሀላፊነት እንደ ማንግስት ወስደን እንደ ቦርድንም ወክል የምንሰርበት ሁኔታዎች ለመሰራት ጥረት እየተደረገ ያለበት ሁኔታ ነው ይ ፀጥታ አንጻር ኮማንድ ፖስት አቋቁመናል በፊትም ነበረን አጠናክረናል የፌደራልም የክልሉን ጥታ ሀይል በየጊዜ ደይሊ እየገመገምነው ያለነው ከፈር አንጻር ምርጫን ሊያደናቅፍ የሚችል ጥታ ችግር ይኖናል ብለን አናስብ በዚህ ላይ ስጋት መግባት አያስፈልግም ምክንያቱም ህዝቡ በኔን ስሜትነውሰያለነው ሜት እየሰራ ያለባት ሁኔታ ስለሆነ ጥሩ መናበብ ተፈጥሮ ያው ኒቅናቄ ዋናው ህዝብ ኒቅናቄ ስራ ነው ንቅናቄ ስራዎቹ ላይ ትኩረት ሳተን እየሰራን ያንበት ሁነት ስላለ ተካላይ ይሄ ነው ከተፈቋካሪ ፓርቶዎች አንጻርም እንደዙ ያው በትብብር ነው እየሰራን ያለ በትብብር ስራዎች እየተሰሩ ያለበት ሁኔታ ነው ስት ጢበጋ ጋር ታይዞ ለፖሊስ ጥበቃ የሚገባቸው አካባቢ በፖሊስ የሚሸፈኑ አካባቢዎች በፖሊስ እንዲሸፈኑ እየተደረገ ነው ሌላው የአካባቢ ሚሊሻ ብቻ አይደለም ያለው ጎሳ ራሱ ሀላፊነት እንዲሰራ እየተደረገ ያለበት ሁኔታ ነው እዛው ነው ትልቁ ባለቤት ህዝቡ ሀላፊነት ምርጫው ሰላማዊ እንዲጠናቀቅ የጀመርነው አጠናክር እንቀጥላለን ሚካኤሎስ የአገራዊ ስድስተኛው ሀገራዊ ምርጫ ለምርጫ ቦርድ የሚያስፈልጉት ቁሳቁሶች እንዲሁም የቢሮ ኪራይ የተሽከርካሪ የተለያዩ ድጋፎች አድርገን ሙሉ በሙሉ ወደ ስራ ገብቷል እንዲሁም ባሉን ሁለት መቶ ስልሳ ምርጫ ጣቢያዎች በሙሉ ስራ አስጀምረን ምዝገባ የተካሄደባቸው ይገኛል መራጮች ምዝገባ ሂደት ስናይ በአጠቃላይ እስካሁን ድረስ እስከ ትናንትና ድረስ ወደ 47731 ሰዎች ሲመዘገቡ እንዲሁም የፐርሰንቴጁ ወደ 84 ፐርሰንት ደርሷል ስለዚህ ቀሪው ደግሞ በዚህ በቀሩት ቀኖች የምናጠቃልል ነው የሚሆነው በወንድ በሴት ቁጥሩ አለ ግን ያው በአጠቃላይ ትኑ ስለተገለጸ ብዙውንትንም አያስፈልግም ከዚህ በተረፈ ችግር ያለባቸው ቀበሌዎች ላይ የፖሊስ ሀይል መድበን በሰላም ህብረተሰቡ እንዲመዘገብ ና ምርጫው በሰላማዊ መንገድ እንዲካሄድ እየተደረገ ይገኛል የተፎካካሪ ፓርቲዎች ወደ ዘጠኝ ፓርቲዎች ናቸው የሚወዳደሩት እንዲሁም የተለያዩ ቅስቀሳዎች የተለያዩ ሚዲያዎች የተጠቀሙ መንገድ ላይ ሌላውም ን እስከ ከንቲባ አዳራሽ ድረስ ፈቀደንላቸው ደጋፊዎቻቸውን ሰብስበው እያነጋገሩ ይገኛሉ ስለዚህ ድሬዳዋ ላይ ጥሩ ሁኔታ ነው ያለው ፊርስ ኮምፒቲሽን ይኖራል የሚል እንትን ፌር የሆነ ኤሌክሽን ይካሄዳል የሚል ያለን የጋራ ምክር ቤት አለን አንዳንድ ችግሮች ይከሰቱ በራሳችን ሶልቭ እያደረግን እንገኛለን ስለዚህ የጸጥታ ስጋቶች ብዙ የሉም በምርጫው በሰላማዊ ሂደት ይካሄዳል የሚል እንትን ያለን አንዳንድ ግን የተከሰቱ ኬዞች አሉ ወደ አምስት ኬዞች የምርጫ አስፈጻሚ ድብደባ ፖስተሮች መቅደድ እንዲሁም በስልክ ማስፈራራት በስተቀር ሌላዎቹ ወንጀለኞች በቁጥጥር ስር ውሏል እንደዚህም በስልክ ማስፈራራት እንትን የሚያደርጉ ክትትል እያደረግንባቸው ነው ያሉት ድሬዷ የተለያዩ ችግሮች ያሳለፈች ከተማ ስለሆነች ለትንሽ ጎሽታ ሴንሲቲቭ ስለሆንን ቶሎሬት አናረግም ኢሚዲትሊ ነው አክሽን የወሰን ያለነው። ስለዚህ በጥሩ ሁኔታ ነው ሰላሙ የተረጋጋው ነው ምርጫው በጥሩ ሁኔታ ፌር በሆነ ኤሌክሽን ዌይ ድሬዷ ላይ ይካሄዳል የሚል እምነት አለን አመሰግናለሁ አመሰግናለሁ ኩር ጠቅላይ ሚኒስትር እንግዲህ ይሄ ምርጫ ሁላችንም እንደምናውቀው በሀገራችን ሰላማዊ ሁኔታ የበለጠ እንዲረጋገጥ ከማድረግ አንጻር አሁን ያለውም እዛም ዚም የሚታየውም የጥፋት አካሄድ ተስፋ እንዲቆርጥ ከማድረግ አንጻር ምርጫውን ዲሞክራሲያዊ በሆነ ና ተአማኒ በሆነ ሁኔታ ማካሄድ እጅግ በጣም ወሳኝ ነው ይህንኑ ታሳቢ ባደረገ ሁኔታ በስራችን ውስጥ ከፍተኛ ትኩረት ሰጥተ ነው ምርጫው ሰላማዊ ዲሞክራሲያዊ ተአማኒነት ያለው መሆን እንዲችል እየሰራን ያለ ነው ባለፈው በዙም ሚቲንግ ተገናኝተን አጠቃላይ ያለበት ሁኔታ ከተገመገመ ወዲህ እሱን መነሻ በማድረግ አንደኛ የምርጫ ክልሎችን ዝግጁ የማድረግ ና ምቹ ከማድረግ አንጻር ከምርጫ ቦርድ ባገኘነው ሪፖርት መሰረት አንዳንድ የምርጫ ጣቢያዎች በእርግጥም ምርጫ ቦርድ እንዳለው ምቹ አለመሆናቸውን ራያቸው ላይ እያንዳንዳቸውን ምርጫ ጣቢያ ላይ በመሄድ አረጋግጠን ምቹ አይደሉም የተባሉት ትክክል መሆኑን ሪፖርቱን መነሻ አድርገን ምቹ ቦታ ላይ እንዲደራጁ እንዲደረግ ተቀያሪ ጣቢያዎችን ዝግጁ ማድረግ ችለናል በእርግጥ የምርጫ ቦርድ ማፒንግ በተለይ ቀድሞ ምርጫ ሲካሄድ የነበረበት አካባቢ መነሻ በማድረግ ነው ጣቢያዎቹ በዛ ስፍራ ላይ እንዲዘጋጁ የተደረጉት አንዳንዱ ቦታ ቤት ለመከራየት እንኳን ቀያሪ ቤት ለመከራየት ራሱ ምቹ አይደሉም አካባቢዎቹ ከምርጫ ቦርድ ጋር በደንብ ተግባብተናል ተቀያሪ ምርጫ ጣቢያዎች እንዲዘጋጁ ያድርገናል ምርጫ ጣቢያዎች በፖሊስ እንዲጠበቁ ከማድረግ አንጻር የተነሳውንም ሪፖርት ወስደን ሁሉም ቦታ ላይ በተሟላ ሁኔታ ፖሊስ አለመመደቡንም መነሻ በማድረግ እንዲመደቡ ተደርጓል ሌላው ተሽከርካሪ ነው ወደ ሰላሳ ተሽከርካሪ ተጠይቀን ነበረ 29 ያቅርበናል አንዱንም እስከሚቀጥለው ቀን ድረስ ከነገ ድረስ እናሟላለን ከምርጫ አስፈጻሚዎች ጋራ የክፍያ ጥያቄ ከዛም የተነሳ አልተሟላለንም በሚል ትንሽ ተነሳሽነት ላይ የታየውን ነገር ህዝቡም እንደ ቅሬታ ያቅርብ ነበር ና እኛም ለምርጫ ቦርድ አቅርበ ምርጫ ቦርድ ያውቀዋል በአብዛኛው ተፈቷል አሁን ባለንበት ደረጃ የምርጫ አስፈጻሚዎች በየጣቢያው በተሟላ ሁኔታ ስራቸውን እየሰሩ ነው የተወሰኑ ጣቢያዎች ላይ የሚቀር ነገር አለ እሱ በተጀምረው መሰረት ይጠናቀቃል የሚል እምነት አለን በምርጫ ጣቢያዎች መዝገብ መዝገብ መሙላት ምክንያት ባለፈው እዚህ ግምገማ አድርገን እርሶ። ለህዝቡም ጥሪ ካደረጉ በኋላ ከፍተኛ የሆነ የህዝብ ምላሽ ነው አዲስ አበባ ላይ ታየው ምርጫ ጣቢያዎች ባለፈው ሳምንት ጀምሮ የሞሉበት ሁኔታ አለ 1500 ሰው መዝግበው ምርጫ ጣቢያዎች በመሞላታቸው ምክንያት በህጉ መሰረት ሌላ ጣቢያ ነው መከፈት ያለበት እዛው አካባቢ ሌላ ጣቢያ መክፈት ይቻል ዘንድ ጣቢያዎችን በተጨማሪነት አዘጋጅተናል ያው ምርጫ ቦርድ ቁሳቁስን በማሟላት መክፈት ያስፈልግ ነበር እስከዛ ድረስ የተወሰነ ሰዎች እየመጡ ሲመለሱ ቅሬታዎች ነበሩ ወደ 33 ጣቢያዎች በተጨማሪነት እንዲከፈቱ የተደረገበት ሁኔታ አለ አጠቃላይ ወደ አርባ አካባቢ ናቸው የሞሉት ጣቢያዎች እስካሁን ድረስ ከቀረቡት ጣቢያዎች ውስጥ ሰባት ያህል ጣቢያ በተጨማሪነት መከፋተት ይኖርበታል ያው ቦታውን ግን እኛ አዘጋጅተናል ምርጫ ካርድ የመራጮች ካርድም አለቀብን የሚል ነበረ በዛም በኩል ቁሳቁስ ምርጫ ቦርድ በማውረዱ ምክንያት እሱም ተፈቷል ህዝባችን በአጠቃላይ ምርጫው ላይ እያደረገ ያለው ርብርብና ለመመዝገብ እያደረገ ባለው ጥረት አጠቃላይ ካለን እቅድ አንጻር ይመዘገባል ተብሎ የሚጠበቀው ሰው አንድ ሚሊዮን አራት መቶ አምስት ሺ ስድስት መቶ ሀምሳ ነው የተመዘገበው ሰው አንድ ሚሊዮን ሁለት መቶ ሰላሳ አራት ስምንት መቶ ሁለት ነው ሰማኒያ ስምንት ፐርሰንት ተመዝግቧል አዲስ አበባ ላይ አሁን የሚቀረን ከዘንድሮ ቅድ አንጻር ጥቂት ነው ማለት ይቻላል ነገር ግን ህዝቡ ለመመዝገብ እየመጣ ያለውን አጠቃላይ እንቅስቃሴ ስናየው እኛ ከምንለው ይመዘገባል ብለን ከምንጠብቀው በላይ እንደሚሆን መገመት ችለናል ስለዚህ ህዝቡ ጋር ከፍተኛ መነሳሳት ነው ያለው ኢቭን ወደ ሚዲያ ጭምር ሄዶ ምርጫ ጣቢያዎች ሞልተዋል የምርጫ ካርድ አልቋል ተብለናል መብታችን ስለሆነ ካርድ ሊገኝ ይገባል ምርጫ ጣቢያዎች ሊከፈቱልን ወይም ሊመዘግቡን ይገባል ብሎ ቅሬታ ያቀረበበት ሁኔታ በምናይበት ሰአት በበጎ ተመልክተነዋል አሁን ተጨማሪ ምርጫ ጣቢያዎች ስለተከፈቱ ህዝቡ በጀመረው መነሳሳት መሰረት እንዲመዘገብ በዚሁ አጋጣሚ ጥሪ ላድርገ ወዳለውኝ ከጸጥታ አካል ጋር ና ምርጫውን ሰላማዊ ዲሞክራሲያዊ ከማድረግ አንጻር የጸጥታ አካሉ አጠቃላይ ምርጫ ወሰነ ምግባር ላይ ምርጫ ህግ ላይ ስልጠና ወስዷል የመጨረሻው ዙር በዚህ ሳምንት ይጠናቅቃል ስልጠና መውሰድ ብቻ አይደለም ከፌዴራል የጸጥታ አካል ጋራ ዙሪያውን ካሉ ከተሞች ጋራ የቅንጅት ቅድም አውጥቶ ምርጫውን ሰላማዊ ዲሞክራሲያዊ የማድረግ የከተማዋን ጸጥታ አስተማማኝ የማድረግ ስራ በተለየ ሁኔታ ነው እየተሰራ ያለው ከዛም መንጻር የተለየ ችግር ያጋጥመናል የሚል ስጋት የለንም ቢያጋጥምም ከጸጥታ አካሉ ቁጥጥር ውጭ የሚወጣ ምንም ነገር እንደሌለ ባለን ግምገማ አረጋግጠናል ከተፎካካሪ ፓርቲዎች አንጻር የጋራ ምክር ቤት አለን እንገናኛለን አንዳንድ ጊዜ ፊልድም ጭምር ወተን ከተማ ውስጥ ያለውን እንቅስቃሴ አብረን እየተመለከትን ያለ ነው የተለየ ነገር የለም አሉ የሚባሉ ችግሮችንም በቁጭ ብለን አብረን የመነጋገር ጥሩ ልምድ እያዳበርን ያለነው። ያለ እንግዲህ አዲስ አበባ የፖለቲካውም የሁሉም ነገር ማዕከል እንደመሆኗ መጠን በሀገራችን ላይ የሚፎካከሩ ተፎካካሪ ፓርቲዎች ሁሉ አዲስ አበባ ላይ ተወዳድረዋል ማለት ይቻላል ይህንን ሰላማዊ የማድረግ የበለጠ በመቀራረብ ከአሸናፊነትና ተሸናፊነት ባለፈ የሀገራችንን ሰላም የሀገራችንን እና የሰላማችንን ዘላቂነት በጋራ እናረጋግጥ የሚል ሁል ጊዜ አጀንዳችን አድርገን ነው የምንነጋገረው ከምርጫ ቦርድ አንጻር ሳልጠቅሰው የማላልፈው የበለጠ ምርጫውን ተአማኒ የማድረግና ግልጽነት በተሞላበት ሁኔታ የማያስኬድ የተለየ ሁኔታዎችና አካሄዶች ከዚህ በፊት ከምናውቃቸው በብዙ በተለየ ሁኔታ እየሄደ እንደሆነ አይተናል በተለይ አሁን ላይ ድምጽ መስጫ ላይ የፓርቲዎችን ቅደም ተከተል ሁላችንም በተገኘንበት በጣ ጭምር ነው ያወጣ ነው ና እንደዚህ አይነት ነገሮችን አዳዲስ ልምዶችንም ያየንበት ነው ጥሩ ነው ላለሁኝ ጨርሻለሁ አመሰግናለሁ አጠቃላይ የምርጫው ስራ በተመለከተ ባለፈው ሳምንት ከተደረገ ውይይት ወዲህ ክልሎቹ ለየት ያለ ትኩረት ሰጥተው አመራር መስጠት በመቻላቸው ማለት ከፍተኛ አመራሮቹ ማለት ነው የተሻለ ለውጥ እና ብዙ የተመቸው ሁኔታ እየተፈጠረ እንዳለ መግለጽ ፈልጋለሁ ስፔሲፊክ ለመሆን ከጸጥታ አኳያ እያንዳንዱን ክልል ብዙ ላልዘረዝር ይችላለሁ ግን ሰምራይዝ በሆነ መንገድ ለማቅረብ አፋር ሶማሌ ጋምቤላ ሲዳማ ድሬዳዋ አዲስ አበባ ሀረሬ ይሄ ወደ መቶ ፐርሰንት የሚጠጋ የገመገብ ነው ምንድ ነው አርብ ለት ሰኞ ለት ጣቢያዎችንም ጭምር ምርጫ ክልሎችና ጣቢያዎችን መሰረት አድርገን ነው ነው ወደ መቶ ፐርሰንት አስተማማኝ በሆነ ደረጃ አስተማማኝ ሰላም ያለባቸው ክልሎች ናቸው ማለት ነው ያን ያህል ብዙ ማለት ክልሎቹ በራሳቸው ትን ሌሉት ይችላሉ ግን በጣም መለስተኛ ነገሮች ካልሆኑ በስተቀር ከጸጥታ ችግር አኳያ የሚነሱት ምርጫ ለማካሄድ ይህ ነው የሚባል ኢቭን በጣቢያዎች ደረጃ የሚነሳ ችግር የሌለባቸው ናቸው እነዚህ ሰባቱ ከተማ አስተዳደሮችና ማለት ክልሎችና ከተማ አስተዳደሮች በሁለተኛ ደረጃ አማራና ደቡብን በአንድ ላይ አርጌ ነው ከግምገማችን ተነስች ለማቅረብ የምፈልገው እና ውይይትም እዚህ መካሄድ እንዲኖርበት ነው ሁለቱ ክልሎች ደግሞ መለስተኛ የሆነ የጸጥታ ችግር እንደ ክልል ጠቅላላ ስንወስደው በእኔ እንትን ያለባቸው በደንብ ከተሰራ በአጭር ጊዜ ውስጥ ምርጫውን በአስተማማኝ ደረጃ ለማካሄድ የሚቻልባቸው አብዛኛዎቹ ምናልባትም ወደ ዘጠና በመቶ የሚሆኑ ጣቢያዎች ምንም አይነት የጸጥታ ችግር የሌለባቸው ናቸው በነዚህ በሁለቱ ክልሎች ማለት ይቻላል ግን በነዚህ አካባቢዎች በደቡብ በተበጣጠሰ ሁኔታ ብዙ ቦታዎች ላይ የጸጥታ ስራ ምርጫውን እንዳያደናቅፈ አድርጎ ለመስራት የግድ የሚሉ አካባቢዎች አሉ እዚህ በመካከለኛው ዞኖች ወላይት አካባቢ በደቡብ ምራብ እነዚያ አማሮ ኮንሶ ጉርጂ መሳሰሉት አካባቢ ላይ ያሉት ምራብ ኦሞ ቅድም በፕሬዝዳንቱ የተነሱት አካባቢዎች እነዚህ እንትኖች አሉ ነገር ግን እነዚህ አንዳንዶቹ ከጎረቤት የሚነሱ ናቸው አንዳንዶቹም በቀላሉ መፍታት የሚቻል እንትኖች ናቸው ምርጫውን ታርጌት ያደረገ የማደናቀፍ ስራን ማዕከል ያደረገ አይደለም የጸጥታ ችግሩ ና ነገር ግን ስሬስ ስራ መስራት ያለባቸው እንደሆነ አርጊ ውስጥ አለው ከሞላ ጎደር ክልሉ ግን ከዘጠና በመቶ በላይ አስተማማኝ ሰላም ያለበት ክልል ነው ማለት ይቻላል ምርጫን ከማካሄድ አኳያ በተመሳሳይ አማራ ክልል ሁለት ቦታዎች ላይ ነው የጸጥታ ችግር ያለው ቅድማቱ አገኘው ያነሳቸው የሰሜን ሸዋ የኦሮሞ ብሔረሰብ አስተዳደር ዞን አወሳኝ የሆኑ ወረዳዎች ናቸው እንዲሁም ደግሞ በተጨማሪ ጭልጋ አካባቢ ነው በድንበር አካባቢ በትግራይ ድንበር ና በቤንሻንጉል በመተከላ አዋሳኝ የሆኑ በጣም መለስተኛ የሆነ ያን ያህል በምርጫ ላይ ሲግኒፊካንት የሆነ ተጽዕኖ በክልሉ ላይም ወይም ደግሞ ኢቭን በምርጫ ክልሎቹ ደረጃም የሚያደርሱ አይደሉም እነዚህ በምርጫ ክልል ደረጃ ተጽኖ ሊያሳረፉ የሚችሉት የሰሜን ሸዋ እና የኦሮሞ ብሔረሰብ ዞን አስተዳደር እና የጭልጋ አካባቢ ይሄ የታጠቁም የሚረብሹም ሰዎች ስላሉ ሰዎች የሚፈናቀሉበት የሚፈሩበት በስጋት ሁኔታ ስላለ ከጠቅላላ አማራ ክልል አኳያ በጣም ዝቅተኛ ነው ከምርጫ ጣቢያ ከምርጫ ቁጥር አኳያ ብለን ማነው ከምርጫ ክልል ከምርጫ ጣቢያ አኳያ ብንመለከትም ለነዛው ለራሳቸው ግን ችግር ስለሆነ ስሬ ስራ መስራት ይጠይቃል ከዛ በተረፈ ግን አማራ ክልል ውስጥ በጠቅላላው በክልሉ ምርጫን ለማካሄድ የሚያስቸግር የጸጥታ ስራ የጸጥታ ችግር አለ ብሎ መናገር አይቻለም እነዚህ ከተጠቀሱት በስተቀር ሌሊኛው ሶስተኛ ካታጎሪ እንትርምለው ቤንሻንጉል እና ኦሮሚያ ክልል ነው በቪንሻንጉል ክልል እንደ ቅድማታ ሻግሌ እንደገለጸው አሶሳ ዞን እንደ ዞን ወስዶ ማኦኮሞ ልዩ ወረዳ የሚባለው ከአንድ ምርጫ ጣቢያ በስተቀር እና ከማሼ ዞን ከያሶ የሚባለው አካባቢ ካልሆነ በስተቀር በዛም አካባቢ ከማሼ አካባቢ የተወሰነ የመደፍረስ ምልክቶች ነበሩ ነገር ግን ፊዚካሊ ከምርጫ ቦርድ ዝግጅትም ከሌሎቹም ጋር የተያያዙ ችግሮች ካልሆነ በስተቀር ጸጥታው ያን ያህል ምርጫን ማደናቀፍ የሚችል ችግር ነው ብዬ አልወስድም በነዚህ በሶስቱ አካባቢዎች አሰሳ ማኦኮሞ እና ከማሼ ምርጫን ለማካሄድ በጣም መለስተኛ ማለት ስራ ከተሰራ ከማሸ ችግር ይሆናል ብዬ አልገምትም በኢንሻንጉል ላይ ስሬስ የሆነ ችግር ያለው አቅልልን መመልከት የሌለብን መተከል አካባቢ ነው ስሬስ የሆነ ስራ አስቸጋሪ የሆነ ስራ ስለሚጠይቅ እሱን ሰርቶ ቤንሻንጉልም ቢሆን ማለት መተከልም ቢሆን ምርጫ ማካሄድ ይቻላል የሚል አለ ግን አብሮ ተደምሮ እንደ ሌሎቹ እንትም ብሎ መታየት የለበትም የሚል አመለካከት ነው ያለ ምክንያቱም መራጭ አልቲሜት የሚመሩት ሰዎች ናቸው ሰዎቹ ከተፈናቀሉ ወይም ተረጋግቶ ካልመረጠ ችግር ሊሆን ይችላል ከዛ በተረፈ ግን ቤንሻንጉል ክልል ምርጫ ለማካሄድ ችግር ይሆናል ብዬ አልገምትም ኤክሴፕት አሁን ያልኩት መተከል ካልሆነ መስተከል በዝርዝር እስከ ጣቢያ ለማየት ሞክረናል ሁኔታዎቹን ማለት ነው ኦሮሚያ ክልል በአብዛኛው በክልሉ እንደተባለው የሰላማዊ የሆነ ምርጫን ለማካሄድ የተመቸ ሁኔታ ነው ያለው ነገር ግን ሲግኒፊካንት የሆነ የጸጥታ ችግር የነበረባቸው አካባቢዎች አሁን ሰፊ ስራ እየተሰራም ቢሆን የሚታያሉ ከወለጋ ዞኖች ውጭ ወደ 311 ጣቢያዎች አካባቢ ችግር አለባቸው ተብሎ የተለዩ አሉ የወለጋ ደግሞ ወደ 2904 ጣቢያዎች የተለዩበት ሁኔታ አለ እነዚህ አካባቢ ላይም ለአነስ አይፈለግኩት ምንድነው ልክ እንደ ሜንሻንጉል ሆኖ አሁን አክቲቭ የሆነ ግጭትም ሰዎች መፈናቀልም ያለባቸው አካባቢ ስለሆነ ከሌላው ኦሮሚያ ደምረን ልናያቸው አንችልም ነገር ግን ሰፊ የሆነ የኦፕሬሽንና ና ማስከበር ስራ እየተሰራ ስለሆነ ና አሁን አመራሩም ከቅርብ ጊዜ ወዲህ የምርጫን ስራ ትኩረት ሰጥቶ ለመምራት የጀመረው አይነት ተጠናክሮ ከቀጠለ በእነዚህ አካባቢዎችም ማካሀድ የሚቻልበት ሁኔታ አለ ማለት ነው 211 አካባቢ ምርጫ ጣቢያዎች ናቸው ወለጋ አካባቢ በግልጽ ያልተነገረው እንጂ ምን ላይ ነው ያሉት የሚለው ሌሎቹም በዝርዝር ለማየት ሞክረናል አሁን እየተካሄደ ባለው የጸጥታ ማስከበር ስራ ሙሉ በሙሉ ምርጫ ለማካሄድ የሚያስችል ሁኔታ መፍጠር ይቻላል የሚል አቋም ነው ያለው በድምሩ ስንወስደው በሁሉም ክልሎች ኤክሴፕት ደቡብ ስድስት ምርጫ ጣቢያዎች ዛሬ ስምንት ተደርገዋል ስድስት ምርጫ ጣቢያዎች ያም ጉራ ፈርዳ አካባቢ ሶስት ጣቢያዎች ሰዎቹ አንድ ቦታም ተፈናቅለው ስለሌሉ በየአካባቢ ስለተሰራጩ በነዚ አካባቢ ምርጫ መካሄድ አይቻሉም ደቡብ ምራብ ኦሞ አካባቢ ደግሞ ከደቡብ ሱዳን ኬንያ ና ኢትዮጵያ የሚዋሰኑበት አካባቢ ነዋሪ የሆኑ ከወደዛ ባለ ግጭት ተገፍተው ወደ ሌላው ሶሳይቲ ዲስፐርስ ስለሆኑ አንድ ቦታም የሌሉ ከመሆኑ አኳያ ለማካ ሶስት ናቸው እነዛም ከነዚህ ከስድስቱ በስተቀር የክልሎች የሁሉም ክልሎች ሪፖርት ምርጫ ለማካሄድ አረንጓዴ ያልነው ቅድም አብዛኛው አስተሳሳ አካባቢ በቢጫ የሚታዩ ደግሞ የተወሰነ አካባቢ አለ ቀይ የሆኑት አካባቢዎችም አስተካክሎ ምርጫ ማካሄድ ይቻላል የሚል ድምዳሜ ነው የመጀመሪያው ቀን እንደዛ ተነጋገር እርግጠኛ ሆናችሁ ከክልሎቹ ጋር ከአመራራችሁ ጋር ተነጋግራችሁንና እንደገና ደግሞ እንየዋል ሰኞ እንትን ብለናል ሁሉም ክልሎች በእርግጠኝነት የተናገሩት ምርጫን ለማካሄድ ይቻላል ችግር ያለባቸውንም በጀመርነው መንገድ ያሉትን የጸጥታ ችግሮች አስተካክለን ሰላማዊ የሆነ ህብረተሰቡ በተለይ መራጮች የምርጫ አስፈጻሚዎች በሰላም በተረጋጋ ሁኔታ ምርጫውን ለማካሄድ በሚያስችላቸው ሁኔታ መፍጠር ይቻላል ኦረዲ የተጀመረ ስራ ነው የሚል አቋም ነው የተወሰደው ሁለተኛ ከምርጫ ጣቢያዎች ጥበቃ አኳያ ምርጫ ክልሎች ያን ያህል ብዙ ችግር የለም ቀደም ሲል የተፈታ ነው ችግር የነበረው ምርጫ ጣቢያዎች ጥበቃ ላይ ነበረ አሁን ከምርጫ ቦርድም በተሰጠው አቅጣጫ መሰረት ሁሉም አካባቢ በሚችሉት አብዛኛው በፖሊሶች ነው የሚጠበቀው መደበኛ ፖሊስ ነው መደበኛ ፖሊስ እጥረት ባለበት አካባቢ የተሻሉ ታማኝነት ያላቸው ሚሊሻዎች አሰልጥኖ ከፖሊስ ጋር በቅንጅት እንዲሰሩ በማድረግ ያለውን ክፍተት ለመሙላት እየተሰራ ነው ያለው ስለዚህ ከጸጥታ አኳያ ምርጫውን ለማካሄድ ያሉት የጸጥታ ችግሮች ራሳቸው ችግሮቹ ሲገመገሙ ቅድም በገለጽኮ አንጻር ነው የሚታዩት በሌላ መልኩ ደግሞ ለምርጫው ስራ ጥበቃ ለማካሄድ ደግሞ አሁን በተለይም የተሻለ አመራር እያገኘ በሄደበት ጊዜ ጥሩ ጥበቃ ለማካሄድ ችግሮቹን ለመፍታት ትብብርም አለ በተግባርም ችግሮች የመፍታት ሁኔታ አለ ይህነ ያለው አመሰግናለሁ አመሰግናለሁ ባለፈው ሳምንት ከተገናኘንበት ጊዜ አንጻር ሲታይ በሁሉም ክልሎች በሚባል ሁኔታ ብዙ ልዩነቶች ፈጥረናል በጋራ እና በዚህ አጋጣሚ ለሁላችሁም ላደረጋችሁት ጥረት በጣም ምስጋናዬን ማቅረብ እፈልጋለሁ በአብዛኛው የምርጫ ከፋፈትንና የአመዘጋገብ ሁኔታን በተመለከተ ሁሉም የየክልሉን ሪፖርት አቅርቧል ኢንፍሌሽን ያለባቸው ነገሮች አሉ ወይኛ አንደር ሪፖርት እያደረግን ነው ወይ የእናንተ አባላት ኦቨር ሪፖርት የሚያደረጉበት ነገር ሊኖር ይችላል እሱ ችግር የለውም መረጃውን ሪኮንስል የምናደረገ ይሆናል የመራጮቹን ብዛት ግን የቀሩን ጣቢያዎችን በተመለከተ ለእናንተም ስራ ይረዳል በሚል እስካሁንም ማቴሪያሎቹ ያልደረሰባቸው ቦታዎች ማቴሪያል ደርሶባቸው ደግሞ ስራ ያልጀመሩ ቦታዎች እንደ ባለፈው ሳምንት በጣም ብዙ አደሉም ግን በየክልሉ ያለውን በእኛ ሪፖርት ሳምራይዝ አድርገን ያቀረብናት አወረቀታለሽ ቢፈቀድልኝና ለሁሉም ሰው እንዲደርስ ቢደረግ ብዙ ችግር ከጣቢያ መከፈት አንጻር ከሌለበት ክልል መጀመር ይችላለሁኝ ሲዳማ ከሲዳማ የመጡ ወገኖቻችን እንደተናገሩት ሁሉም በሚባል ደረጃ ጣቢያዎቹ ተከፍተዋል በኛ ደረጃ የቀረበን የደረሰልን ሪፖርት እዚህ ላይ ማየት ትችላላችሁ ሆኖም ግን ሁለት ቦታ ላይ ችግሮች አሉን ሀላፊዎቹ በምትመለሱበት ጊዜ እነዚህን ችግሮች ለመፍታት እንድትሞክሩ በዚህ አጋጣሚ ላሳስበ ወዳለሁኝ አንዱ በሌላ አካባቢ ከዚህ በፊትም የማነው ህዝብ ወሳኔውን ስናደርግ ችግር ያጋጠመን ነው ከእሱ አንጻር ምንድን ነው የአስተዳደር ወሰን ጭቅጭቆች የነበሩበትና ግጭት የነበረበት ቦታ ስላለ ካቀድናቸው የምርጫ ጣቢያዎች አስራ አንዶቹ አልተከፈቱም ከጣቢያዎቹ መከፈት አንጻር ብቻ ሳይሆን ከሌሎችም ሁኔታዎች አንጻር ይሄ መታየት ይኖርበታል ማለት ነው በተመሳሳይ አይ ቲንክ ቱላ አካባቢም እንዲሁ አይነት ችግሮች አሉ እዚህ ላይ ዜ በቫሪንስ ወይም በልዩነት ዜሮ አርጎ ነው የሚያሳየው ግን ከዚህ ቀደም ህዝበ ውሳኔ የተደረገባቸው በወንዶ ገነት አካባቢ አሁንም የመራጮች ምዝገባ አፈጻጸምን በተመለከተ ችግር እንዳለ የሚገለጽበት ሁኔታ አለ ቶሎ ብትከታተሉት ና ከአስፈጻሚዎቻችን ጋር ተጋግዛችሁ መፍትሄ ብታበጁበት እላለሁኝ ከዛ ውጪ በጣም በጥሩ ሁኔታ ላይ ነው ያለ ነው የሲዳማ ክፍያም ጥያቄ ኦልሞስት ተጠናቆ ለሁሉም አስፈጻሚዎች በሚባል ሁኔታ ይቻላል ክፍያቸው እንዲፈጸም ተደርጓል ያ የሆነበት ምክንያት የመረጃ አያያዙም ክልሉ ላይ የነበረኛ የኛ አስፈጻሚዎች ጥሩ ሁኔታ ላይ ስለነበሩ ነው ደቡብ ላይ ስንመጣ እሺ በእርግጥ ሁሉም ላይ መሄድ አያስፈልግም ዋና ዋና የሚባሉትን ችግሮች ካነሳ ሁላችሁ ሀላፊዎቹ ሞራ ጣርታችሁበት የምትሰሩበት ነገር ሊሆን ይችላል በእናንተም በኩል የተነሱ ነጥቦች ናቸው የዩኒቨርሲቲዎቹ ነገሮች የሚያስቸግር አይሆንም ያለ ሁላችሁም ይህንን ሀሳብ መግለጽ ወዳለሁኝ ዩኒቨርሲቲ ተማሪዎችን በተመለከተ ኦንላይን ምዝገባ እያደረግና ያለ ነው ይሄ ኦንላይን መዝገባ ስለሚደረግ በመሬቱ ላይ መምዝገባ መፈጸም አልነበረበትም ግን በተፈጠረ የሎጂስቲክስ ስህተት የማቴሪያሎቹ በቦታው እንዲደርሱ ተደርገው ነበር እና እሱን ሪትሪቭ ማድረግ አለብን መልሰን አጠባበቁን መወሰን አለብን በዛሬ ና በነገ መካከል የትኛው ማቴሪያል የት ይደርሳል ብለን የምናይበት ሁኔታ ነው የሚኖረው ስለዚህ ደቡብ ላይ ያሉት ዩኒቨርሲቲዎች ላይ ያሉት ነገሮች ምንም ልዩነት የሚፈጥሩ አይደሉም የሚሊታሪ ካምፕም እንደዛው ሶማሊያ ያለን ሚሊቴሪ ካምፕ ሌሎችን ቦታዎች አሉን እና የመከላከያ ሰራዊታችን በብዙ ቦታ ላይ ተበትነን እየሰራን ስላለ አሁን ካምፕ ውስጥ እንዲከፈት አንፈልግም ስላሉ ብዙም አስፈላጊነቱ ስላልተገኘ ታጥፏል ማለት ነው ስለዚህ እዛ ላይ የምንሰራው ነገር አይኖርም ከዛ ውጪ ደቡብ ላይ እንግዲህ እዚህ ባኮ ላይ ያልተ ስራ ያልጀመረ ሰር የባኮ ጋዘር የዩኒቨርሲቲው ነው ሙርሲ ስፔሻል ላይ ችግር አለን ቀደም ሲል ሱርማን እና የመሳሰሉትን ሆልድ አድርገናቸዋል ግን ሙርሲ ስፔሻል ወይም ሙርሲ ልዩ የምንለውን ብንጀምርም ሁለት ጣቢያዎች ላይ መንቀሳቀስ አልቻልንም እንደዚሁ አይ ቲንክ ተመሳሳይ ሁኔታ ብርብር የሚባል ቦታ ላይ ገጥሞናል እሱንም እንድታዩት በዚሁ አጋጣሚ መክራለው የጌድቾ ልዩ አካባቢም እንደዛ ነው አማሩም ጀምረናል ግን ማጠጠናቀን ጣቢያዎቹን መክፈት አልቻልንም እና እነዚህ እነዚህም ቦታዎች ትኩረት እንድትሰጧቸው በሚል ነው እዚህ ላይ እያሰፈር ነው ማለት ነው ሁሉንም አንድ በአንድ አሁን መግለጽ አልፈልግም ግን ሀላፊዎቹ ዝርዝሩን አይታችሁ ከኛም ከእኛም መስሪያ ቤት ጋር በትበብር የተሟላ እንድናደርገው እንጠይቃለን ሌላ በዚህ ሳምንት ውስጥ ደቡብ ላይ ያጋጠመን ነገር ምስቃና ማረቆ ቁጥር ሁለት በጣም የታወቀ የምርጫ ክልል ነው ከዚህ በፊት እጭዎች ታስረውብን ነበር በዛ ቦታ ላይ አሁን ደግሞ መራጮች ብናል እና ግቢው ውስጥ የኛ ጽፈት ቤት ና የልዩ ሀይሉ ጽፈት ቤት አንድ ላይ ነው የሚጠቀሙት የቢሮውን እና በዛ ምክንያትም ይመስላል ትንሽ የመነካካት ነገር አለ እና መፍትሄ ብትፈልጉለት መልካም ነው ወይ ለኛ ጽፈት ቤት ሌላ ቦታ መስጠት ወይ ደግሞ ለልዩ ሀይሉ ሌላ ቦታ መስጠት የሚያስፈልግ ይመስላል ዝም ብዬ ፕራግማቲክ የሆነ አስተያየት መስጠቴ ነው እንጂ መጥፎ አደለም እንደውም መጀመሪያን የሰማው ጊዜ ለጥበቃቸው የተሻለ እድል ይሰጣቸዋል አንድ ኮምፓውንድ ውስጥ ነው በግራ ምርጫ ቦርድ አለ በቀኝ ልዩ ሀይል አለ የሚል አይነት ነበረ የነበረን ነገር ግን አሁን ሁለት ጊዜ ማጋጥ ሆናል በተመራጮች ምዝገባም በመራጮች ምዝገባም ጊዜ ማለት ነው ከዛ ውጭ ሌላ አንድ የእስር ደግሞ ችግር አለን በአጠቃላይ የእጩዎች እስር ሁኔታ አሁን በዚህኛው ሳምንት ውስጥ ቀንሷል ወይም ጠፍቷል ማለት ይቻላል እና ጥሩ መሻሻል አይተናል ግን ባስኬቶ ሁለት ላይ አሁን የኢዜማ አንድ ካንዲዴት ወይም እጩ አሁንም በእስር ይገኛል እና የተከበሩ የክልሉ ፕሬዝደንት ጉዳዩን በቅርብ እንዲከታተሉት ምክንያቱም እጩ ታስሮ መቆየቱ ምንም ተቀባይነት የሚኖርበት አግባብ ስለሌለ ማለት ነው ሶ ይህን ካልኩ በኋላ ወደ ኦሮሚያ ሊሄድ ቅድም አቶ ሽመልስ እንደገለጸው በአራቱ የኦሮሚያ ዞኖች ወለጋዎች የምንላቸው በተለምዶ የብዙ ምርመራና አናሊሲስ ሰርተናል ዘጊቶ የደረሰን ቢሆን ክልሉ መነሻ የሚሆን መረጃ አምጥቶልን የተወሰኑትን በጣም አስቸጋሪ የምንላቸውን የምርጫ ክልሎች ለይተን በሌሎቹ ላይ ኦፕሬሽኑን በተሟላ ሁኔታ ለመቀጠል ቦርዱ ወስኖ እንቅስቃሴው እየተካሄደ ነው የአየር በቦታው ማቴሪያሉን ዛሬ ለማድረስ እየተንቀሳቀሰ ነው እና እሶ ከዛ አኳያ ወደፊት እየሄድን ነው ማለት ነው በእርግጥ ትሬኒንግም ይኖረናል ገና ግን አራቱም ዞኖች ላይ የቱጋ ኦፕሬት እንደምናደረግ የቱጋ እንደማናደርግ ተለይቱ ገልጸናል በአብዛኛው የምርጫ ክልሎች ስራ የሚጀምሩበት ሁኔታ ላይ ያለ ነው ያ በዛ እንዳለ ግን አሁንም ሌሎች ቦታዎች ላይ የምርጫ ጣቢያዎች ያልተከፈቱባቸው ቦታዎች አሉ እና እሱን ጠጋ ብላችሁ ክልሉ እንዲያው እንፈልጋለን ለምሳሌ ቦረና ሙያሌ አካባቢ በእርግጥ የአይዲፒ የተፈናቃይ ሰዎች ብለን ያዘጋጀ ነው ማቴሪያል ምዛ ስለደረሰ ችግሩ ገጥሞናል ግን መደበኛውም ያልተከፈትበት ሁኔታ አለ ዌስት ሸዋ ከመነሻው ብዙ እየሰጋንበት ያልነበረው የሴኪሪቲ ችግሮች አሁንም አዝግ ናል። ያው ማየት ይቻላል ከመረጃው ወደ አርባ ስምንት ጣቢያ አሁን መከፈት አልቻለም ግንደበረት ላይ ጀልዱ ወደ ሀያ ሶስት እስከ አዳብርጋም ላይ ተመሳሳይ ችግሮች አሉን ቁጥሩን እንደገና ማጣራት ና ማየት ይቻላል እና አይናችሁን ወደዛ ቶሎ ብትመልሱት እና እስካሁን እየሰራን አይደለም ማለት ያደለም በጣም ግን ጊዜው እየሄደ ስለሆነ ቶሎ መክፈትና ስራውን ማጠናቀቅ የምንችልበት ሁኔታ እንዲፈጠር እነዚህን ዌስት ጉጂም እንደዛው ተመሳሳይ ጣቢያዎች አሉን ጅማ ላይ አንድ ሁለት መረጃውን ዝርዝሩን ካስፈለገ ከኦፕሬሽን ክፍላችንም ማግኘት ይቻላል አንዳንዶቹ ቦታዎች ደግሞ እንደውም ችግር የማይጠበቅባቸውን ቦታዎች ትንሽ የመዘግየት ነገር አይተናል አምቦም ላይ አዳማም ላይ እንደዚህ ማለት ነው ከዛ ውጪ እንዳልኩት አዲሱ አዲስ ዙር የመራጮች ምዝገባ ሂደት አራቱ ዞን የምንሄድበትን በጣም በትብብር እየሰራን ነው ከዛ አንጻር የክልሉ መስተዳድር እና ሀላፊዎች የሚያደርጉልን እንገዛ ሳላ ደንቃል አልፍም ሶ ቀጥዬ ሶማሌ ልንካ በእውነት ለመናገር ባለፈው ሳምንት ከኛም ከዚሁ ሲሄድ ማቴሪያሉ በጣም ዘግቶ ነው የደረሰው እዚህ ክልል ካለው ስፋትም ካለው ኢንፍራስትራክቸር ችግርም በጣም አስቸጋሪ ነገር ሊሆን እንደሚችል ገምተን ነበረ ግን በሁሉ ቦታ ላይ ለማድረስ ያደረጋችሁትን ጥረት በጣም እናደንቃለን እና ቁጥሮቹን ማየት ይቻላል አሁን ይሄን በዝርዝር አልሄድበትም ዘጊቶም የጀመረ ስለሆነ አንደርስታንደብል ነው አንዳንዱ ቦታ ላይ ቶሎ መፈጸም አለምቻሉ ሶማሊ ላይ ግን ያው ቅድም ፕሬዝዳንቱም ገልጸውታል ለራሳችን የጣቢያ አስፈጻሚዎቻችን የመታሰር ችግር አጋጥሞናል ዲስ ኢዝ ቬሪ አንዩል ወዲያው ግን ተፈተዋል እናመሰግናለን ፕሬዚዳንቱ ለወሰዱት ፕሮምት አክሽን ግን ሌሎች በጣም ብዙ አቤትታዎች በክልሉ በራሱን በኩል በፓርቲዎችም በኩል ቀርበዋል ራሱ ምርጫ ቦርዱ ፊገራውት ለማድረግ በጣም እስኪያስቸግረው ድረስ ማለት ነው የምርጫ ቁሳቁስ መሄድ የሌለባቸው ቦታዎች እንደሄዱ ወይም እንደደረሱ ተገልጿል ከዛ የተነሳ በጣም ብዙ ጥርጥር ሁኔታዎች እንደተፈጠሩ ደግሞ ተገልጿል ሶስት ፓርቲዎች ተከታትላችሁት ሊሆኑ ይችላል ማቴሪያሎቹ መግባት በማይገባቸው እጆች ገብተዋል ና አመኒታ የለንም እና ካርዶች በየቦታው እየተበተኑ ነው እየታደሉ ነው የሚል ገና አጣርተን ድምዳሜ ላይ የደረስንበት ነገር አይደለም ግን አቤቱታዎች አቅርበዋል በክልሉ የሚወዳደሩ ሶስት የተቃዋሚ ፓርቲዎች ማለት ነው ወንድሜ ያቶ ሙስጠፌ እንደገለጸው በገዥ ፓርቲም በኩል ደግሞ ብዙ አቤቱታዎች አሉ ራሱ አስፈጻሚዎቹ የተቃዋሚ ካንዲዴት በመደገፍ ቅስቀሳ ሲያደርጉ ታይተዋል የሚላለ እና በጣም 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 ብዙ አሊጌሽን አሉ ማለት እችላለሁ እኛ በእኛ በኩል አረጋግጠን ይሄ ነው ማለት ባንችልም ስለዚህ ባለን ጥሩ ትብብር ተጠቅመን ፓርቲዎቹንም አሳትፈን እነዚህ ነገሮች በጋራ ቶሎ አጣርተን መፍትሄ ካልሰጠናቸው በአጠቃላይ ሂደቱን በትክክለኛ መነሻም ወይም ሆን ብሎ አጨልሞ ለማሳየት ለሚፈልግ ወገን እድል ሊሰጥ ስለሚችል በእኛ በኩል እቅዳችን እዛው ሄዶ የሚያጣራ ቡድን ቶሎ አቋቁሞ ስራ ላይ መዋል ነው እንግዲህ እሱን ለመፍታት የተወሰኑ ቀናት ሊፈጅ ይችላል ግን በክልሉ በኩል ያን አይነት ዝግጁነት እንዲኖር እንጠይቃለን በአፋር በኩል ተመሳሳይ በፍጥነት እቃዎቹን ትራንስፖርት የማድረግ እንቅስቃሴ ታይቷል በጣም ጥሩ ነው ግን አሁንም ያልተከፈቱ ያልደረሳቸው ቢሮዎች እንዳሉ መረጃችን ያሳያል እና ፕሬዚዳንቱ ቀረብ ብለው ሞር እንዲከታተሉልን በዚህ አጋጣሚ መጠየቅ ወዳለሁኝ ምክንያቱም በአንድ በኩል የራሳችን ጽፈት ቤትም ሳይቀር በሁሉም ቦታ ጣቢያዎቹ ተከፍተዋል ብለዋል ግን ወረድ ብለን በምርጫ ክልል ደረጃ ስናያቸው እነዛ ጣቢያዎች በሙሉ እንዳልተከፈቱ ነው ያረጋገጥ ነው እና ያው ሁላችንም ጋር ያለ የመረጃ ፍሰት ላይ አኪሬሲ ትክክለኝነት ላይ ችግር ስለሚኖር እንደገና ለማየት ይሄ ያዘጋጀኑ ሰነድ ሊረዳ ይችላል ብዬ ቤንሻንጉል የቅድም እንደተገለጸው በጣም በአስቸጋሪ ሁኔታ ውስጥ ነው ክልሉም እኛም ይህንን የመራጮች ምዝገባ እያደረግን የምንገኘው በአሶሳ ዞን ሁሉ ነገር በጥሩ ሁኔታ እየተካሄደ ነው ያለው ሶ ከማሽና መተከል ላይ ግን ዘግተን ቆይተናል ያው የሴኪሪቲ ኮንሰርን አለ በሚል በነበረው ቦርዱ በነበረው መነሻ ምክንያት ማለት ነው ከዛም በመቀጠል ክልሉ በጣም ዘርዘር ያሉ አስተያየቶችና መረጃዎች ሰጥቶናል በሁለቱንም ክልል ነው ዞኖች በተመለከተ በክልሉ መረጃ መሰረት ወደ 29 የምርጫ ጣቢያዎች በመተከል መጀመር ይችላሉ የሚል ድምዳሜ ላይ ደርሰዋል ከዛ አነስ የሚሉ ወደ አርባ ምናምን ገደባ ይመስለኛል እነሱ ደግሞ ጥንቃቄ ይጠይቃሉ የሚል መነሻ ሰጥተውናል በዚህ አጋጣሚ እናመሰግናለን ለመረጃው ግን ከዛ በተጨማሪ ያየነው ነገር ምንድን ነው የግጭትን ሁኔታ ብቻ ሳይሆን ያው አንዱ የምርጫ ባህሪ ወይም ደረጃ የሚለካው በሁሉን አቀፍነትና አሳታፊነቱ ነው እና ከክልሉ ከራሱ ባገኘ ነው ከኮማንድ ፖስቱን ባገኘ ነው መረጃ በቁጥር በዛ ያሉ ወገኖቻችን ከየወረዳዎቹ ተፈናቅለው አሁንም ሳይመለሱ ያሉበት ሁኔታ ስላለ የምናደርገው ምዝገባ ሁሉን አሳታፊ የአካባቢውን የተሟላ የመራጭን ስሜትና ፍላጎት ለመግለጽ ያስችላል ብለን ስላላመንን አሁንም የመተከልን ምዝገባ ለጊዜው ይዘነዋል ያ ማለት ግን እንደዚሁ ተይዞ ይቀጥላል ማለት አይደለም ግን ሞር የተሻለ ኢኖቬቲቭ የሆነ የራሳቸውን ሁኔታ ታሳቢ የሚያደርግ ዜጎች ስለተቸገሩ ከምርጫ ዲስንፍሬንቻይዝ ይደረጉ የሚባልበት ሁኔታ አይደለም ያለው ይልቁኑ እነሱ ወደ ሂደቱ የሚገቡበት ሁኔታ መታሰብ ስላለበት ማለት ነው እና የተወሰነ ጊዜ ሰጥተን የመሻሻሎች ካሉ ምዝገባውን እናደርጋለን መሻሻሎች ባይኖርም ደግሞ የተለየ ምዝገባ ሂደት ለማድረግ የተለያዩ ሀገሮች ኤክስፒሪንሶችንም እያየን እንገኛለን በካማሽ ላይ ግን የተሻለ ሁኔታ እንዳለ ክልሉ ስላረጋገጠ ኦፕሬሽኑን ለመቀጠል ወስነናል እንደተባለው ማቴሪያሎቹ ደርሰዋል ያነበረን ችግር ምንድን ነው ከማሽ ላይ አሰልጣኞቹ ወደ ቦታው ለመሄድ በጣም ስጋት አለብን ብለው ገልጸው ነበር እና ወደ ወረዳዎቹ ልከን ስልጠና መስጠት አልቻለም ስለዚህ አሁን ክልሉ እንደገለጸልን በጣም የተለየ ትኩረት ሰጥቶ ይህንን ለማስፈጸም ከኛ ጋር ኮሚትመንቱን ስላሳየ አሰልጣኞቹ ወደየወረዳዎቹ ከሚሄዱ ሰልጣኞቹ ወደ አሶሳ ቢመጡ የተሻለ እንደሚሆን ነው ያሰብ ነው ዝርዝሩን ከፕሬዝዳንቱ ጋር እንነጋገራለን እና በዛ ሁኔታ ሰልጥ ነው በጥሩ ጥንቃቄና የሚገባቸው የሴኪሪቲ ፕሮቪዥን ተሰጥቷቸው ሰልጣኞቹ ወደ ሄደው የሚፈጽሙበት ሁኔታ ነው መኖር ያለበት ማለት ነው እዚህ ላይ ሳላነሳ ማላልፈው ነገር ምንድን ነው አሁን ለምሳሌ ከማሽ ላይ ከትላንት ወዲያ ይመስለኛል ከፕሬዚዳንቱ ጋር በምንነጋገርበት ጊዜ ብዙ ሁኔታዎች በዚህ ዞን ዞን በጥሩ ሁኔታ ላይ እንደሚገኙ ነው የምናውቀው አሁን ግን ዛሬ ሌላ ሪፖርት ወጥቷል ሰደል ሰደል ሚስ ፕሮናውንስ እንዳላደረገው ብዬ ነው አንዱ ወረዳ ላይ ችግር እንዳለ ከኛም ጽፈት ቤት መረጃ ደርሶናል የሁማን ራይትስ ኮሚሽንም ሪፖርት እንደወጣ ተመልክተናል እና ምንድን ነው እዚህ ላላችሁ ለሁላችሁም የተከበራችሁ የመንግስት ሀላፊዎች አደራ የምንለው እንዲህ አይነት ችግሮች ሲኖሩ ያው የሁላችንም ቻሌንጅ ነው የሁላችንም መከራ ነው እና ዜጎቻችንን አስፈጻሚዎቻችንን መጠበቅ ከችግር መጠበቅ ተገቢው ጥበቃ እንዲደረግላቸው ማድረግ አሰራራችንን ደሞኛ እንደ ምርጫ ቦርድ ኦፕሬሽናችንን ማስተካከል ይኖርብናል እና አንድ ችግር በሚፈጠርበት ጊዜ እያንዳንዱ ክልል እዚህ ጋር እንዲህ አይነት ነገር ተፈጥሯል ና ለአስፈጻሚዎቻችሁ አስፈላጊውን ጥንቃቄ አድርጉ የሚል አለርት መሰጠት ያለበት ይመስለናል ምክንያቱም ሌላ ማንም ሊሰጠን አይችልም እንደሱ አይነቱን ሰርቪስ ከመንግስት ነው የምንጠብቀው ና በየክልል ደረጃ ይሄንን መረጃ በየጊዜው አፕዴት እየተደረገ ለምርጫ ቦርዱ የተለያዩ መዋቅሮች እንዲደርስ ቢደረግ በተመሳሳይ ለምሳሌ አማራ ክልልም ባለፈው ሳምንት ስብሰባ በምናደርግበት ጊዜ ከኤፌሶን በስተቀር ኤፌሶን ነው የምንላት የምርጫ ክልሏን ከኤፌሶን በስተቀር ሌሎቹን ማድረግ ትችላላችሁ የሚል መረጃ አግኝተን እየተዘጋጀን እያለ እንደገና ሌላ ኮንፍሊክት መጣ ማለት ነው ስለዚህ አይኖ እናንተ እንደዚ አይነት ሁኔታውስ ስትገቡ የራሳችሁ ሀላፊነት በሁለት በሶስት መንጎድ ሊወጥራችሁ እንደሚችል ግን ሌላ የሚጠብቃቸው የሌሉ ሀገራቸውን እናገለግላለን ብለው ያሉ ሰዎችን ደግሞ ጋይዳንስ የመስጠተኛ ሀላፊነት ስለሆነ ይሄንን በቋሚነት ለእኛ የሚሰጥ ለእኛ የሚያቀበል ሲሻሻልም ደግሞ ሲብስ ብቻ ሳይሆን ሲሻሻልም ቶሎ እዚጋ እንዲሆኗል የሚል ነገር ከኛ ቢመጣ ላለውኝ ይህን ከቤንሻንኩል ጋር ያነሳሁት እንጂ ሌሎችም ክልሎች ላይ እንዳልኩት አማራም አንዳንድ ጊዜ ኦሮሚያም የሚያጋጥመን ነገር ነው ይሄን ካልኩኝ በኋላ ወደ አማራ ክልል ይሄዳለሁኝ ቅድም የተባባል ነው የተገለጸው የዚህ የዩኒቨርሲቲዎቹ ነገር የዩኒቨርሲቲ ተማሪዎች ኦንላይን ነው የሚመዘገቡት በዚህ አጋጣሚ የተከበሩ ጠቅላይ ሚኒስትር በኛ በኩል ምርጫው በሚደረግበት ጊዜ ተማሪዎቹ በቤታቸው ቢገኙ ለምርጫ ጸጥታም ለምርጫ ፈጻጸምም ይጠቅማል ብለን እናስባለን እና ምናልባት በካቢኔ እንደሳልን በዚህ አጋጣሚ እንደው እንደማስታወሻ ለማስያዝ እወዳለው ወደ አማራ ጉዳይ ስመለስ የዩኒቨርሲቲው ጣቢያዎች ጉዳይ ሀንድል እያደረግ ነው ነው አንዳንድ ቦታ ግን መጀመሪያ ስንነሳ ያልነበሩ አሳሳቢ ሁኔታዎች እዚህ ሰነድ ላይ ማየት ይቻላል ጭልጋ ላይ ጭልጋ አንድና ሁለት ላይ አርማጭሁም እንደዚሁ አይነት ነገር አለ አንድ ራሳቸው የጸጥታ ኃላፊዎች የወረዳ ጸጥታ ኃላፊዎች የተወሰኑ ቀበሌዎች ላይ ፕሮቴክሽን አንሰጥም የማለት ነገር አለ እዚሁ ማስታወሻው ላይ ማየት ትችላላችሁ እነዚህ በጣም አፋጣ ምላሽ የሚሹ ነገሮች ናቸው አንዳንዶቹ ቦታ ላይ ካለው የጸጥታ ሁኔታ መረጃውንም በደንብ ለማግኘት አልቻለም ብዙ አይደሉም በእርግጥ ያው ቅድም እንዳልኩት አንዱ የጭልጋ አንድና ሁለት ነው አይ ቲንክ መቄት ላይም እንዲሁ አዲስ ዴቨሎፕመንት አለ ከነ ምክንያቱ እዚሁ ላይ ስለተቀመጠ ማየት ይቻላል ስለዚህ አሁንም ያልተከፈቱ እና ስራ ያልጀመሩ ጣቢያዎች ቅድም ፕሬዚዳንቱ ወደ አምስት መቶ ገደማ ብለው ነው የጠቀሱት ቁጥሯ ትንሽ ከፍ ሳትላት ቀርም ከዛ የእኛም ልጆች ደግሞ አንደር ሪፖርት አድርገው ሊሆን ይችላል እንዳልኩት ግን እሱን ቶሎ ቶሎ እያለን ብንዘጋቸው እነዛን ቁጥሮች መልካም ነው ላለሁ። ከዛ ሳሎጣ የኖርዝሻዋና የልዩ የኦሮሚያ ዞን በተመለከተ እየተነጋገርን ነው የሂደቱን ለማስቀጠል ማለት ነው ኦቪየስሊ ለምሳሌ ባቲ መጀመሪያውንም ችግር ስላለ አደለም ነገሩ የታገተው የእንቅስቃሴ ችግር ስለነበረ ነው አሰልጥነን ለመክፈት ዝግጅት ላይ ነን ግን ሞር መረጃ ያስፈልገናል የማይሆን የማይሆን ቦታ ላይ የማይሆን ነገር ጊዜ ላይ በማይሆን ሰዓት እንዳይገኙ አስፈጻሚዎቻችንን ለማስጠንቀቅ ማለት ነው ግን ክሊር የተደረጉትን ኮንስ የምርጫ ክልሎች ቶሎ ቶሎ ከስር ለማየት እኛም ዝግጁ ነም ማለት ነው በዝርዝሩን ወደፊት ዛሬ ነገ መነጋገር እንችላለን ሶ አዲስ አበባ ላይ ጥሩ እየሰራን ነው እንደውም ለእኛ ቻሌንጅ ሆኖ ብናል ጥሩ ቻሌንጅ ነው የመራጮች መብዛት ነበር የነበረው ችግር ሶ እሱን በሚያስፈልገው ሁኔታ ይቅርታል በሚያስፈልግ ጊዜ ለመሙላት ጣቢያዎችን ለማሟላት እየሰራን ነበረ እና አሁንም መክፈት ያለብን ጣቢያዎች እንዳሉ እናቃለን እየሰራን ነው እሱ ላይ ግን የጣቢያዎቹን ሁኔታ በተመለከተ በዚህ አጋጣሚ በነገራችን ላይ አዲስ አበባ መስተዳድር ያደረገልንን እገዛ በጣም ላደንቀ ወዳለሁኝ መኪኖች አሉን በጣም ጥሩ እገዛ ነው ከሰራተኞቻችንም ጋር በጥሩ ትብብር ይሰራሉ ግን የጣቢያዎቹ ሁኔታዎች አሁንም በጣም አስቸጋሪ ናቸው ጠባብ ናቸው በጣም ቆሻሻዎች ናቸው አንዳንዶቹ ያው ያለው ችግር እንደሆነ የምንረዳውም ነው አብረንም እየሰራን ነው ግን እስካሁን የሄድንበት ነገር እንዳለ ሆኖ የምርጫ ቀንን ታሳቢ አድርገን ለማስፋፋት አሁኑኑ ካላሰብን በጣም አስቸጋሪ ሁኔታ ውስጥ ነው የምንወድቀው ምክንያቱም ታዛቢዎች ይኖራሉ የፓርቲ ወኪሎች ይኖራሉ ራሱ ያፈጻጸም ሂደቱ ደግሞ ሞር ስፔስ የሚጠይቅ ነገር ስለሆነ ክብርት ከንቲባ ያው አብረን ቶሎ መፍትሄ እንድንፈልግበት መፍትሄ እንድንፈልግበት አደራ ላለሁኝ ከዛ ወደ ጋምቤላ መሄድ እፈልጋለሁኝ ጋምቤላ ከሞላ ጎደል ጥሩ እየሰራ ያለ ነው ፕሬዚዳንቱም እንደገለጹት እንደ ዋና ችግር አድርጌ ላነሳ የምፈልገው የኢንፍራስትራክቸር ችግር ከመኖሩ የተነሳ አንዳንድ ቦታ ላይ መረጃ ራሱ ለመሰብሰብ እንቸገራለን በዋናነት አኮቦ የሚባለው ቦታ ደጋግምን የምንነጋገረው ቦታ ነው የትራንስፖርት ችግር አለ ብቸኛው ትራንስፖርት አቅራቢ ያው መንግስት ነው ቦት የሚያቀርበው ማለት ነው እና በተሻለ ቅንጅት መስራት ይገባናል ብያምናለውኝ ከዛ በተጨማሪ ኢቭን መረጃዎቻችን ለመሰብሰብ ስልክም የለም እና አስተዳደሩ እንግዲህ እስካሁን የሚሰራበት የራሱ ሁኔታ አለው ብዬ ነው የምገምተው የሚጠቀምበት የኮሚኒኬሽን ሲስተም እና እሱን እንድንጋራ በዚህ አጋጣሚ ላሳስብ ወዳለው አለበለዚያ ምርጫ ቦርዱ ዳርክ ውስጥ ነው የሚቆየው ማለት ነው ሶ ድሬዳዋ ባላንሱ በቃ ዜሮ የሚያሳይ ማለት ሁሉም ጣቢያዎች እየሰሩበት የሚገኝ ቦታ ነው ብዙ በችግርነት የምናነሳው ነገር አይኖረንም በችግርነት ልናነሳው የምንችለውን ነገር ኦረዲ ፈተናል በሚቀጥለው ምርጫ ያጋጥመንም ብዬ ያስባለውኝ ችግሩን ስለምናቀውኛ ወደ ዝርዝር አያልገባም የመቀመጫ የካውንስል መቀመጫ ቁጥርን ይመለከት ነበረ ሶ ያልነካሁት አይቲንክ ቲንክ የሀረሪ ይመስለኛል ሀረሪ ቁሳቁስ መጀመሪያ ካገኙት ቦታዎች አንዱ ነው እና እስካሁንም ግን ጣቢያዎች ያልተከፈቱባቸው ቦታዎች አሉ ልዩም ጀጉል ዙሪያና ሁንደን የሚባለውም ቦታ ማለት ነው የምርጫ ክልል እና እውነት ለመናገር ትንሽ አሳስቦናል በእኛ በኩል ለምንድን ነው ከቃው በጊዜ ደርሷል ፖልወርከርስ ወይም ሰራተኞቹ ተመድበዋል ሁላችሁም እንደምታውቁት ደግሞ ስፋቱ። በጣም ትልቅ የሚባል ቦታ አደለም ና የእነዚህ ጣቢያዎች ተደላለ እስካሁን ተከፍተው መመዝገብ መቻል ነበረባቸው ብለን የምናስብበት ሁኔታ ነበር ግን ያ አልሆነም የሀረሪ ወኪላችን ዛሬ አልገለጹትም እንጂ እኛና የሀረሪ መስተዳደር ፍርድ ቤት ሄደን እየተከራከረ ነው ዛሬ እኛ መልስ እንሰጣለን ምንም ክፋት የለውም የጠየቃችሁትን ወይም የመስተዳድሩ የጠየቀውን የሀረሪ ማንነት እያላቸው በሀገሪቱ የተለያዩ ክፍሎች የሚኖሩ ዜጎች የሚመርጡባቸው ጣቢያዎች አዲስ አበባ ናዝሬትም ኮምቦልቻም ጭሮም ይከፈቱልን የሚሉ ጥያቄዎች እንደነበሯቸው ይታወቃል በዛ ላይ በጣም የጸና አቋም እንደነበራቸውም እናቃለን ያው በሚመስለን በህጉ መሰረት ይሄ የሚፈቀድ አይደለም ፍትሐዊነትንም የሚያመጣ አይደለም ሌሎቹም ሊጠይቁ ይችላሉ አነስተኛ ቁጥር ያላቸው ህጉም ያንን አያስገድደንም ብለን የመሰለንን ውሳኔ ሰተናል ጠቅላይ ፍርድ ቤት ክርክሩ ይገኛል እና ትንሽ ከዛ የተነሳ እንደው ወደ ውኋላ ሰብሰብ የማለት ነገር አይተናል ከመንግስቱ ከክልሉ መንግስት ማለት ነው ለሁላችንም የሚያስፈልግ ምርጫ ስለሆነ የምንከራከረውን እየተከራከረን ግን መሰራት ያለበትን ነገር ደግሞ እያስፈጸምን መቀጠል አለብን ብዬ እንደው በዚህ አጋጣሚ ማሳሰብ እፈልጋለሁኝ ምክንያቱም የምርጫ ኦፕሬሽንን በተመለከተ በቀላሉ ብዙ ሳንቸገር ልናስፈጽመው የምንችለው ቦታ ሆኖ ሳለ በእንዲህ አይነት የሀሳብ ወይም የፍላጎት ልዩነት ምክንያት ክልሉ ትንሽ ላግ ማድረግ የለበትም የሚል ነገር አነሳለሁ ሶ አይ የሁሉንም ክልሎች ሸፍኝ ያለሁኝ ሙቪንግ ፎርዋርድ ከተፈቀደልኝ የተከበሩ ጠቅላይ ሚኒስትር ሶስት ደቂቃ ቢሰጠኝ ከክልሎች የምንጠብቃቸውን ነገር መናገር እፈልጋለሁ እንግዲህ ዛሬ የመራጮች ምዝገባ ቀን ሊጠናቀቅ ያወጣ ነው አንድ ቀን ነው የቀረው ግን ያው እንዳየነው ነው አፈጻጸሙ አንዳንድ ክልሎች ላይ በእርግጥ ብዙ ሄደናል አንዳንዶች ደግሞ ከሁላችንም ጋር በነበረው ችግርና ጉድለት ገና ስትራግል እያደረግን ነው ቀኖቹ መጨመራቸው የማይቀር ነው ምን ያህል ቀን ይጨመራል የሚለውን ቦርዱ የሚወስነው ሆኖ ማለት ነው ዞሮ ዞሮ ግን የፈለገውን አይነት ተጨማሪ ቀን ቢወስድ የምርጫው ቀን በጣም እዛ ከመድረሳችን በፊት ለመዘጋጀት ብዙ ጊዜ ያለን የሚባል አደለም እና ሶ ከፊታችን የሚመጡት ዋና ዋና ተግባራት የመራጮች ምዝገባን ከማጠናቀቅ ቀጥሎ ምን ምንድን ናቸው ና ከእኛም ከእናንተም ደግሞ ምን ይጠበቃል የሚለውን ለማስታወስ ያህል አንዱ ነገር የትራንስፖርቴሽን አቅርቦት ነው እስካሁን የምንነጋገርበት እዚህ ጣቢያ ላይ ደርሷሉ የዚኛው ላይ ቀርቷሉ የምንለው ከምርጫ ክልል ከደረሰ በኋላ ወደ ቀበሌ ወደ ጎጥ ወደ መንደር የሚደረገው የትራንስፖርት ሂደት በአጠቃላይ እናንተ ላይ ነው የሚያርፈው ወደፊት እኛ ላይም እንዲያርፍ እንሞክራለን ግን አንፎርችነት አሁን ባለን አቅም ክልሎች ብቻ ናቸው ሊያስፈጽሙ የሚችሉት እና አሁን ለመራጮች ምዝገባ እየወሰደብንን ያህል ጊዜ የሚወስድብን ከሆነ ምርጫውን አመት አመታሳስ ነው የምናደርገው ማለት ነው እየገፋ እየገፋ ነው የሚሄድብን ምክንያቱም የራሱ የምርጫ ቀን ቁሳቁስ የሚባለው የራሱን ጣጣና ፈንጣጣ ይዞ ይመጣል ቦክሶችን ጨምሮ ማለት የምርጫ መስጫ ሳጥኖችን ጨምሮ ስለዚህ አደራ ምለው እያንዳንዱ የክልል በተዋረድ የትራንስፖርቴሽን ሩቱ ምንድን ነው የሚመስለው የትኛው ጋር ምን ያስፈልጋል ምን አይነትስ ነው የትራንስፖርት መንገድ ነው የምንጠቀመው በክልል ውስጥ ያሉት ትራንስፖርተርስ በምን አይነት ሁኔታ ከሌሎች ነገር ለዚህ ቅድሚያ ሰጥተው አገልግሎቱን ሊሰጡ ይችላሉ ማክሲመም ሊኖረን የሚችለው ቀን አሁን በተያዘልን የምርጫ ቀን ሂደቱን ለመከወን ትራንስፖርት ለማድረግ ከወረዳ እስከ ምርጫ ጣቢያ ከሶስት ቀን በላይ መውሰድ የለበትም እና በዛ መንገድ እንዴት ነው እያንዳንዱ ክልል ሊያስፈጽም የሚችለው የሚለውን እንደው ፕላን አውጥቶ የሚያስፈልገውን ዝግጅት ሁሉ አሁን ማድረግ ይገባዋል የሚለው እንደ ማስታወሻ መስጠት ፈልጋለሁ ከዛ ውጪ የጣቢያዎች ሁኔታ ነው እና የጣቢያዎች ሁኔታ ቅድም አዲስ አበባ ላይ ያው አደባባይ ላይ ስለሆነ እዚህም ስለሆነ እንናገራለን እንጂ በየክልሉ ደግሞ በጣም አስቸጋሪ የሆኑ የጣቢያ ሁኔታዎች አሉ ቅድም ለመናገር እንደሞከርኩት የምርጫው ቀን ሞር ስፔስ የሚፈልግ ነው ሞር የምርጫን ሚኒስትራዊነት መጠበቅ ለመጠበቅ ብለን ሌሎችን ለማሳተፍ ብለን ታዛቢዎች ይመጣሉ አለም አቀፍ ታዛቢዎች የሀገራችን ታዛቢዎች ይመጣሉ የምርጫ የፓርቲ ኤጀንትስ አሉ እና ይሄንን ለማድረግ ምንድን ነው እያንዳንዱ ክልል ሊያግዘን የሚችለውና ና ሊያደርግ የሚችለው ጣቢያዎቹ ላይ ስለዚህ አዲስ ቢልዲንግ አናደርግም እኔ በእንግዲህ የመጀመሪያ ልምምዳችን ለኛ ለዚኛው ቦርድ የሲዳማ ህዝበ ውሳኔ ነው ያደረጉት በየጣቢያው ላይ አንድና ሁለት ማነው ድንኳን ተጥሎ አንዱ ድንኳን ለሰዎች ማረፊያ ሰልፎ ከሚደርሳቸው ሌላው ድንኳን ደግሞ በደንብ ተሸፍኖ የምርጫ ፈጻጸ የሚደረግበት ሁኔታም ነበረ ከክፍሉ በተጨማሪነት ማለት ነው ስለዚህ እያንዳንዱ ክልል በተዋረድ ይሄ መዘጋጀቱን ካላረጋገጠልን የዕለት ምርጫው ምርጫውን ማስፈጸም በጣም አስቸጋሪ ይሆናል ማለት ነው ጸጥታና ጥበቃን በተመለከተ የሚሊሻ ነገር ተነስቷል በእኛ በኩል ሚሊሻን በጸጥታ በምርጫ ጸጥታ ላይ ማሳተፍ ያው እንዳልኩት ከዚህ በፊትም ተነጋግረናል አለም አቀፍ ስታንዳርድንም የአመኒታንም በተመለከተ ጥሩ ልምምድ አይደለም የምንረዳው ሁላችንም የምናውቀው ነገር ነው ግን ያለውን ተጨባጭ ሁኔታ እና ያለውን ደግሞ ችግር ተመልክታችሁ በየ ክልሎች የአቅም ችግር እንዳለ ፖሊስ በየቦታው ለመመደብ ደጋግማችሁ ገልጻችሁልናል ግን እነዚህ ሚሊሻ ወይም በሌላ አደረጃጀት ያሉት ቶሎ ሰልጥ ነው በፖሊስ መዋቅር ውስጥ ገብተው የምርጫ ፖሊስ የሚባል ቢቻል ማለት ነው እንደ እንደ ሰጀሽን ልክ አሁን የዩኒቨርሲቲ ፖሊስ ወይም እንደዚህ እንደሚባለው እንደሱ ሆኖልን የፖሊስ አካል ሆነው ቢገኙ ለእኛም በጣም የተሻለ ሰርቪስ እንድናገኝ ይሆናል ለአስፈጻሚዎቻችንም እንደዛ ለተሳታፊዎችም እንደዛው ተመሳሳይ ሁኔታ ያስፈልጋል ማለት ነው ስለዚህ እነዚህን ሶስት ነገሮች የሎጂስቲክስ ዝግጅቱን የቦታ አደረጃጀቱን እና የጸጥታውን በተመለከተ በሌሎች አደረጃጀት ያሉ ጸጥታ አስከባሪዎችን በፖሊስ አደረጃጀት ውስጥ ማስገባትና ትሬኒንግ መስጠት የሚለውን እንደ አደራ ለማለት ነው አመሰግናለሁ